Значит, под liability. Liability ምንድን ነው? Liability an accountability to one's conduct ነው አይደል? An accountability to one's conduct ነው. Then what's conduct? Liability ምንድን ነው? An accountability to one's conduct. Then conduct ደግሞ ምንድን ነው? Action or omission forbearance. ልብ በሉ conduct ከአክሽን የተፋን ማለት ነው። ወይም በሌላ አባባል conduct በውስጥ ምን ምን ይዟል? Action እና omission ማለት ነው። ወይም misfeasant እና nonfeasant የሚለው ማለት ነው። የላቲን ተርም action ወይም misfeasant misfeasant omission nonfeasant እሺ ስለዚህ አሁን liability an accountability to one's conduct አለና ያ conduct ሊሆን ይችላል action or omission አለና አይደል action or omission እንግዲህ conduct ከaction የተፋ ነው ከomission የተፋ ነው ምክንያቱም በውስጡ ሁለቱን ቲዮሪዎች ስለሚይዝ ማለት ነው omission ወይም forbearance ነው የሲቪል ኮድ forbearance ወይም omission well እንግዲህ liability it may be contractual extra contractual administrative criminal and so on እኛ የምንፈልገው ደግሞ extra contractual ነው ማለት ነው extra contractual liability በcontractual እና በcriminal መካከል ያለ some gray area ነው ማለት gray area anyway እዚህ ጋር የምንፈልገው conduct includes action and omission ካልን በኋላ እኛ የምንፈልገው የትኛው ነው extra contractual liability extra contractual liability ስለዚህ extra contractual liability and obligation አይደል መጀመሪያ ስለ ኢትኖ ኦብሊጌሽን ነው አላነበረ ስለ ኮንትራክቹዋል ኦብሊጌሽን ኮንትራክቹዋል ኦብሊጌሽን ከ1675 እስከ 2026 ኮንትራክቹዋል ከዘረዘረ በኋላ 27 ላይ ሲሉ ኢሪስፔክቲቭ ኦፍ ኤኒ ፕሮሚስ ነው ሆኖ ካውን በፊት እንደነበረው ዴ ማን ነው ፕሮሚስ ባይ ሆኖም ፎ ኦብሊጌሽን አለ ሲል ማለት ነው ወደ ኤክስትራክቹዋል ሲሄድ ኢሪስፔክቲቭ ኦፍ ሎ ነው ሰላም ነው ስለዚህ ይሄን ቢሆን አንድ ኦብሊጌሽን ነው ማለት ነው አሁን 27 ላይ 27 27 አንድ ስካምባ source of extra contractual liability okay irrespective of any undertaking like irrespective of any undertaking ichin inna chichinochin bilawatal apart from any promise irrespective of any undertaking biro mal ngi undertaking minol man le yegelezo no wede hala contract le nebere mal contract chereso bwala irrespective of any undertaking wey apart any promise hekal bashar bendemo ka ኮንትራክት ውጪ እንደማለት ነው እንደማለት ነው ስለዚህ ከዛ ውጪ ግዴታ አለ ነው ግዴታው በኮርት ሊወጣ ይችላል ግዴታ አሁን 27 አንድ ላይ የኮርት ቤዝ ሊያብሊቲ ነው 27 አንድ ምንድነው አልኳችሁ ኮርት ቤዝ ሊያብሊቲ ታዲያ ይሄንን ስናነብ ከየስከት ነው በዝርዝሩ እናገኘው ከ28 እስከ 37 ጀነራል ኮርት ቤዝ ሊያብሊቲ ከ38 እስከ 65 special court based liability አውቃ ቆም ብለን ይሉኝ 27 አንድ ምን ነው አቋቁ court based ነው አሁን court based በጀነራል ወርክ 28 28 እስከ 37 ከ38 እስከ 65 special court based liability ለምን special እና ጀነራል ፋራ መጣጣሉ special court based liability ገባችሁ አይደል አውቃ ጋር ዘን 27 2 ሂዱኝ 27 2 A person shall be liable where the law so provides አሁን ከ27 አንድ ምንድነው ይሄኛው ህጉ ከሰጠቻለሁ ህጉ ይሄ ያስጠይቃል ፖትለስሊ ካለ እንጠይቃለን ማለት ነው አዘርዋይስ ግን ፖት ቤዝ ላይ የሆነ መስፈርት አለ ያ መስፈርት ከተሟላ ህጉ ላይ ባይቀመጥም ጥያቄ ማስወግድ ማለት ነው ፖርት ቤዝ ይሄኛው ግን ስትሪክት ሊያብሊቲ ነው ታብቱ ላይ ያለው ምንድነው
strict liability. ይሄ ዋናው principle ሆኖ ይሄ ከማንጋሪ ነበባል ከ66 እስከ 89 ካልኩላ ከ66 እስከ 89 ስለዚህ 27 ቱን ካነበብን በኋላ በቀጥታ የሚሄደው ወደ 66 እስከ 89 ማለት ነው። ስሪ ይሄ A person shall be liable where is the party for whom he is answerable. ለሶስተኛው ወገን ተጠያቂ የሚሆን ከሆነ አሁንም ልብ ከሰጠን ብቻ ነው ባይሎ ከተቀመጠ ብቻ ነው ሰውየው ምን ይሆናል? liable ይሆናል። vicarious liability ይሆናል። vicarious liability vicarious liability ደግሞ 27 ንዑሶችን ካነበባችሁ በኋላ የቱን ነው ወደ 21 24 እስከ 21 36 21 24 እስከ 24 እስከ 21 36 አወቃቀሩ ይሄ ነው እንግዲህ አወቃቀሩ ይሄ ነው። ስለዚህ 27 3ቱ አጠቃላይ የኤክስትራ ትራንስፈር 3 ኦፍ ኦብሊጌሽንስ ምን ያስፈልጋል? ሳብዋን ሳብቱ ሳብሰሪ። ስለዚህ አሁን ወደ እንደላለው ወደ ፎት ቤዝ ማለት ነው። ፎት ቤዝ ጀነራል ምን ማለት ነው? ጀነራል ኬስ ከተማ አፕሊኬድ ከ28 እስከ 37 አይደል? ስለዚህ 28 ማለት ይችላል። Whosoever causes damage to another by an offense shall whosoever causes damage to another by an offense በነጋችን ላይ እዚህ ጋር ኦፌንስ ምን ነው ፎልት ምን ባለበት ፎልት ነው ትክክል ነው ታዲያ ኦፌንስ ለወንጀል ነው anyway the word will be there whosoever causes damage ይሄን አርቲክል በውስጥ አንብቡትና ኤሌመንት እናወጣ element አንደኛ duty of care ወይ duty እዚህ ውስጥ አለ ይለም ካልባጭ ውስጥ አለ እዚህ አርቲክል 28 ውስጥ duty ወይ duty of care ይላል implied element ነው implied element ነው ምን አለ አንደኛው element ምንድነው duty ወይ duty of care duty of care duty to whom ነው ግን duty to government duty to society duty to plenty duty to እዚ ጋር አንደኛው ኤሌመንት duty ነው ብያቸዋለሁ ግዴታ ነው ግዴታው ግን አጀንሲ ቱሁም ነው ያለ ገቨርመንት ለምሳሌ ታክስ ካለው ነው ገቨርመንት ነው አይደል ፔይ ማን ታክስ መቀበል ግዴታ ይማል ቱ ገቨርመንት ነው ወይ ኮንትራክተር duty ተማን የማን ነው ቱ ዘ ፔንች ነው ወይም ደግሞ ቱ ዘ አዘር ፓርቲ ነው ኤክስትራ ኮንትራክቹዋል duty to society ሶሳይቲ የሆነ ያስቀመጠው ስታንዳርድ ኦፍ ኮንዳክት አለ ስታንዳርድ ኦፍ ኮንዳክት ያንን ስታንዳርድ ምን ይባላል ዱቲ ኦፍ ኬር ነው ያንን ስንጥስ ዱቲ ቱ ሶሳይቲ አስል ማለት ነው ተቷቸዋል አይደል ዱቲ ቱ ሶሳይቲ አንደኛው ኤሌመንት ይሄ ነው አንደኛው ኤሌመንት ሁለተኛው ኤሌመንት ባሂስ ኮንዳክት ይላል አይደል ፎልቲ ኮንዳክት ነው ፎልቲ ኮንዳክት አሁን ያ ማህበረሰቡ ያስቀመጠው ስታንዳርድ ኦፍ ኮንዳክት አለ አይደል ይህ ኮንዳክት ሲታስ ፎልቲ ኮንዳክት አለ ፎልቲ ኮንዳክት አንድ ኮንዳክት ፎልቲ ወይ ደግሞ ታስ ነው ለማለት በመዘኛዎች አለ በመዘኛዎች አንደኛው ምንድነው ሪዝናብል ማን ስታንዳርድ አርቲክል 230 ላይ ያለው 30 ላይ ያለው ሪዝናብል ማን ስታንዳርድ ታውቶ አይተመከሩ ሪዝናብል ማን ስታንዳርድ ሁለተኛው ማን ሪዝናብል ፕሮፌሽናል 31 ላይ ሪዝናብል ፕሮፌሽናል ሶስተኛው ደግሞ presumed fault ይባላል 32 ላይ presumed fault አንደኛው ኤሌመንት duty care ነው ያያችኋለሁ ሁለተኛው ኤሌመንት ደግሞ fault ወይም faulty conduct እንግዲህ ከሶስቱ አንጻር ነው እናየው in terms of reasonable man standard in terms of reasonable professional in terms of ምን presumed fault faulty conduct has any connection has any intention when you did it action when forbearance mean nagar ala eh selezi ahun faulty conduct by intention liyon ichilal faulty conduct by action or omission mello mental element wen demo ba men the physical element liyon ichilal well faulty conduct ka intention atantaw demo intention atso intentionally katatwa wen negligently katatwa faulty conduct nawo law intention and negligence kan taria wen wonjel ni
ഭോജനത്തിൽ ഇൻജെക്ഷൻ എന്ന വിധ സല്ലല്ല അല്ല ആഹാരയ യ എക്സ്ട്രാ കൺട്രോൾ ക്വാളിറ്റി ഒരു മുഞ്ഞം നോറോ പൊട്ടി കൊണ്ടാക്കു ഫോഞ്ചൽ വന്നു ഇല്ലേ ഓണം ലിബർ ആഹാരം ബലം ഗ്യാ ക്രീം ആക്ടിവിറ്റി ഇസ് ഇൻ ടു ഫാലിഷ് ഇൻജെക്ഷൻ ആസ് എ പ്രിൻസിപ്പിൾ ക്രീം ആക്ടിവിറ്റി എന്ന് പറയുന്നത് എന്ന പ്രിൻസിപ്പിൾ ഇൻജെക്ഷൻ ലെമത്താ പോയിട്ട് വേ ഇൻജെക്ഷൻ ലെമത്താ ምን አልኳችሁ ክሪሚናል ሊያቢሊቲ አዝ ኤ ፕሪንሲፕል ኮንትሮልስ ኢንቴንሽን ኦፍ ፎልት ወይ ኦፌንስ አዝ ኤ ፕሪንሲፕል ምን አልኳችሁ ኮንትሮልስ ወይ ፕሪቨንትስ ኢንቴንሽን ኦፍ ፎልት ወይ ኦፌንስ ፎልት ቢሎ ሲል ስለሆነ ኦፌንስ ኔግሊጀንት ኢስ ፕሪንሲፕል ቱ ክሪሚናል ሎ ኔግሊጀንት ፎልት ወይ ኔግሊጀንት ኦፌንስ ኢስ ኤክሴፕሽን ዋት ቱ ክሪሚናል ሎ ስለዚህ ፕሪንሲፕል ማለት ኢንቴንሽን ነው ለክሪሚናል exception ማለት negligence ነው negligence ነው ያ ማለት ምንድነው የወንጀል ህግ ላይ negligently ያስቀጣል ካላለ በስተቀር አይቀጣም አንድ ሰው በnegligence አይቀጣም ማለት አሁን አንድ provision አለላት የcriminal provision ራስ ይፈጠራል እሺ ወይ ይደረጋል ለምሳሌ አንድን ሰው በጥይት የገደለ 10 አመት ይቀጣል ምን አይነት ኢንቴንሽን አለው ይሄ ነግጀት ነው ለጋሩ አንድን ሰው በጥይት የገደለ 10 አመት ይቀጣል ሌላ ምንም ነገር እንዳልቸው አንድን ሰው በጥይት የገደለ 10 አመት ይቀጣል ምን አይነት ፎልት ነው ይሄ ለወንጀል ኢንቴንሽን አለ ሆሚሳይድ እኮ ሆሚሳይድ ነው ግን ኢንቴንሽን አለው ነግጀት ነው ሁለት ማለት ምንም አላልኩም ልገመው አንድን ሰው በጥይት የገደለ 10 አመት ይቀጣል ምንም አልተመረ አንድን ሰው በጥይት የገደለ 10 አመት ይቀጣል ይሄ ምንድን ነው ወይ ኢንቴንሽናል ለምን እንዳልኳችሁ የወንጀል ህግ የመጣው ኢንቴንሽን ለመቆጣጠር ነው ብያችሁ ይሄ ስለዚህ የሆነ ነገር አነባችሁ ወይ ኢንቴንሽን ወይ ነግጀንስ ምን ከለለው ኢንቴንሽናል ነው ፕሪንሲፕል ነው የምትመርጡት ለምን ፕሪንሲፕል በሰፊው ስለሚታወቀው ነግጀንት ከሆነ ግን የግድ ሊሰጠው ይገባል ያስቀምጠው ይገባል በግልጽ በቸልተኝነት ብሎ ማለት ነው እንደዛ ጋር አለ እንደዛ ካለ አለ ያ ነገር ኢንቴንሽናሊ ነው እንጂ ነግጀንት ያሰጠ ማለት ነው እሺ አሁን ያ ፕሮቪዥን ድርገሙ አንድ ሰው በልይ ለገደለ 10 አመት ይቀጣል ይላል ከዚህ ውጪ ስለ ግድያ የሚያወራ የለም አሁን ሆሚሳይድ ነግጀንት ያሰጣል ያሰጣል ያስቀጣም አሁን ማለት መሰረት ነው ያልኩ ይኸውልህ አንድን ሰው በጥይት የገደለ 10 አመት ይቀጣል ብቻ ይችላል ያለች ድንጋጌው ላይ ከዚህ ውጪ ከሌለ ኢንቴንሽናል ሆሚሳይድ ብቻ ነው በወንጀል ተጠያቂ ያለው ማለት ነው ነግጀንት ሆሚሳይድ አያደርግም ማለት ነው ነግጀንት ሆሚሳይድ ተጠያቂ ቢሆን ከፈለገ ነግጀንት ሰውን የገደለ ብሎ በግልጽ ማስቀመጥ አለበት ለምሳሌ 5 አመት ስራ ያለው ማለት ነው ከተቀበለ መለባት ፈልዬ ነው ነግጀንስ ኤክሴፕሽን ነው ለክሪሚናል ነግጀንስ በግልጽ ካተቀመጠ ኤክሴፕሽን ነው አያስቀጣም intention is the principle of criminal law ገባ ካለ intention principle ነው ለኤክስትራ ኮንትራክቱዋል ሊያቢሊቲ ግን ሁለቱም እኩል ፖዚሽን ላይ አላቸው both intention and negligence in any equal what extra contractual liability ማንም ከማንም አይበልጥ negligence ማለት intention አገር ማለት in contradiction with the criminal law ማለት ነው ልበል ይሄን ነው አንድ እንግዲህ ፖስት ቦንዳ ሁለተኛው ምንድነው አክሽን ላይ ደግሞ እንመልከት አክሽን ላይ አሁንም ክሪሚናል ሎው ኢዝ ዴር ቱ ፕሪቨንት አክሽን አዝ ኤ ፕሪንሲፕል አዝ ኤ ፕሪንሲፕል ክራይም ባይ አክሽን ነው እንጂ ክራይም ባይ ኦሚሽን አይደለም የወንጀል የመጣ ማን ለመከላከል ነው አክሽን ለመከላከል ነው ኦሚሽን ኤክሰፕሽን ነው ኦሚሽን ኤክሰፕሽን ነው ለምሳሌ 5 ስንት አንዱ 675 675 ምንድነው የሚለው failure to lend a hand አይደለ ለምሳሌ አንድ ሰው ገደል ሊገባ ሲል ያያችሁ ዝም ብትሉት እና ያ ሰው ይገብተው ቢሞት ያየው ሰው ጥያቄ ነው የሚሆነው አይደለ በ675 ይሄ ኦሚሽን ነው ለምሳሌ ሌላው ወንጀል የማይመስለው ግን ወንጀል ልጅ የተወለደ ልጅ አለማስመስከር ህፃን ተወለደ አይደለ ህፃን ተወልዶ ካላስመዘገባችሁ ወንጀለኛ ናችሁ ማለት ነው ተግባራዊ ስለማይሆን ነው እንጂ ማለት ነው 657 ላይ 56 ህፃን የተወለደ ልጅ አለማስመዝገብ ወንጀል ነው አሁን ይሄ ለምሳሌ ኦሚሽን ነው
Kaza failure to maintain apasunnatra hai, sidhi apasunnatra hai. Failure to maintain khalla wala mein fark. Ek aason jalna. Failure to bring up hamsa chale hai. Yeh munjal na. Nela kulat hamsa arat. So sarata sunna arat arba sus. Enniyao commission na chuba. Aga chuki na chuba. Exception na. Enji yo jadi gemetao to prevent action na. Extra contractual liability gain in one of controls both omission and action at equal level. Aun equal level ya. Equal level ya. Bata chala na. Selezi lenya both contracts omission action negligence intention to full. Low kilo ma both contract as in the case of what? Extra contractual liability. Aren. Kaza ከዛ 33 ላይ አይደል አለው እንትን ማን ነው ክሪሚናል ሊያብሊቲ ኮንሲደርስ ሜንታል ኤንድ ኤጅ ኤሌመንትስ አይደል ክሪሚናል ሊያብሊቲ የሚያረጋል የሚና ያለውን ጉዳይ ምንስ ካስገባ ያስገባ ለምሳሌ 48 አርቲክል 48 49 ስለ ሪስፖንሲቢሊቲ ማለት ሪስፖንሲቢሊቲ ከዛ ታታን ፈውታን ፈውታ ከፍለ ኢምፓንሲያል የኔ ጉዳይ የወንጀል ህግ ላይ ኢቨን ህፃኑ ወይስ ሪዝነብል ስታንዳርድ ነው የሚቀጣው ወይ የሚታሰብ በሌሎች ሀገራት ሪዝነብል ቻይልድ የሚል ፕሪንሲፕል አላቸው። ቅድም ያልኳቸው ሪዝነብል ማለት ስታንዳርድ በዛ ቦታ ሪዝነብል ቻይልድ፣ እኛ ሀገር ላይ ሪዝነብል ማለት ስታንዳርድ፣ ሪዝነብል ማለት ስታንዳርድ ኢቨን ህፃኑ ማለት ነው። ስለዚህ ክሪሚናል ነው ክሪሚናል ነው ኤም ሊያብሊቲ ለመወሰን ምን ያደርጋል ያልኳቸው ኤጅ ኤንድ ሜንታል ኮንዲሽን ኢንቱ አካውንት ያስገባል፣ ግን ውስጥ ያስገባል። Extra contractual liability doesn't do so. Le extra contractual lo minor tilku mental deficient lo we kenenyo ukul no koto chola re ukul no lemon hola nimelakto alle for conduct eh kaza security yo elemental bile sostenyo malate damage sostenyo le nagar so lemetta damage sostenyo elemental damage አሁን ጥፋት ተጽማር አይደል ወይ? መጀመሪያ ዲዩቲ ኬር አስቆም። ዲዩቲ ኬር ያን ዲዩቲ ሲጣስ ታተበዘና ለኮንዳክት ፎልቲ ኮንዳክቱ ኢንዴንጀራል ነግጀት አክሽን ወይ ኦሚሽን ሊሆን ይችላል። አት ኢኳል ሌቭል ዞሮ ዞሮ ፎልቲ ኮንዳክት አለ አይደል? ፎልቲ ኮንዳክት ኑሮ ግን ጉዳት ላይኖር ይችላል። ጥፋቱ ጉዳት ላይ ያስከትል ተቆጥሯል አይደል? ጥፋቱ ጉዳት ላይ ያስከትል ዳሜጅ። ስለዚህ ዳሜጅ ምን አርጋለ ግን ሶስተኛ ለምን ፕሮቭ እናረጋለን ማለት ነው። ዳሜጅ አለ ወይ? ወይ አለ ዳሜጅ ሜቢ ፐርሰናል ሞራል እህ ማቴሪያል ወይ ነው ፕሮፐርቲ ዳሜጅ ማለት ነው ወይ ምን እና ዳሜጅ ሊሆን ይችላል? ኤኒዌይ ፕሮፐርቲ እና ፐርሰናል ዳሜጅ ማቴሪያል ዳሜጅ እንላቸው ናቸው። ሞራል ዳሜጅ ደግሞ አዚ ፕሪንሲፕል ዘን ኮምፐንሰብል ዳሜጅ ነው። ባላ ተፈታል ዳሜጅ እነሱ ሊሆን ይችላል። ዘን ኮንሴሽን ኮንሴሽን ሊንክ ማቆም አለ ማለት ፎልት ኮንዳክት አለ ካለ ጉዳትም አለ ከተባለ በጉዳቱና በፎልት ኮንዳክት መካከል ኮኔክሽን አለ ወይ ነው ማለት። ይሄ ጉዳት የመጣው እውነት ከዚህኛው ፎልት ኮንዳክት ነው ወይ ነው ኤግዛክትሊ ኮኔክሽን ማቆም አለ። ኮኔክሽኑ ካልተቋቋመ ምን ይሆናል? ዳሜጅ አለ፣ ፎልት ኮንዳክት አለ፣ ግን ኮኔክሽን የለም ማለት ነው። ይሄን በምሳሌ ልበል። ለምሳሌ አንድ ሹፌር ትራክ ላይ እየመራ እያፈጠነ ተሽከረከረ ማለት ተሶ ይሄ ከዛ አንድ መንገደኛ ተቋርጦ የነበረ ማለት ነው። ልክ መሃል ላይ የሆነ እንትን ነገር አለ አይደል? ሁለት ማስታጥ ይለየው እዛ ላይ ነው በግርም ጥያቄ ሹፌሩ አጋጣሚ ሆኖ ወደቀ። እሱን እያጫሰበ ማለት ነው ወደቀና ሌላ መኪና ገጨው። አሁን ተፋታሚዎቹ ነው ፖት ኮላ ተፈጸመ። ይህ ሰውዬ ካሳ መጠየቅ ይፈልጋል። የመጀመሪያው ሰውዬ ትራፊክ ላይቱን ጥሶ ባይሄድ ኖሮ እሱ ማስተሩ ነበር አይደል? ወይ እሱ ያሰማለ በገብሩ ወደዳኛው መኪና ይገባ ነበር። ኮንሴሽን አለ ይለማ የለም የለም ኮንሴሽን የለም። ያ ሰውዬ እርግጥ ነው ፖሊስ ኮንዳክት አለው ትራፊክ ላይቱን ጥሶ ነው የሄደው ፖሊስ ኮንዳክት ነው አይደል? ግን ያ ፖሊስ ኮንዳክት ግን ለሰውዬው መጎዳት ምንጭ ሊሆን አይገባም። ሰውታ ሰው አይደል? በቃ ዳይሬክትሊ ኮኔክት መሆን ነበረበት ማለት ነው። ዳይሬክትሊ ኮኔክት መሆን ነበረበት ወይ ለቆይ ነገር እሺ። ሀዝ አኝ ነው አየው መሰለ 30
እንግዲህ 30 ላይ ቀደኛቋቸው ኦሪጅናል ማንሳንዳ እሱ ኦርዲናሪ ፎርት ነው ፎርቱ ኦርዲናሪ ከሆነ በሪዘርቭ ማንሳንዳ በሪዘርቭ ማንሳንዳ ለቀዋል ፎርቱ ፕሮፌሽናል ፎርት ከሆነ ሪዘርቭ ፕሮፌሽናል ፎርቱ ፕሪዳክሽናል ፎርት ከሆነ በፕሪዚንግ ፎርት ሪዘርቭ ማንሳንዳ አንድ ብቻ ይወደዳችሁ ላይ ማን ማንኛውም ሰው ማለት ነው አብሬጅሊ ማንም ሰው ይሄ እንዲያው ኖርማል ጤነኛም ሰው ማለት ነው እንደምን ብትሰው ስለዚህ ያ ሰው የሚያስበው ሶሳይቲ ምን ያንደም ያደርገው ማለት ነው የሚታገሰው ማለት ነው ያ ሰው የሚያመጣው የሚታገሰው ነው ከዚህ ሰው ይበላል ወይ ደግሞ ከሪዘርቭ ማንሳንዳ በለመሄድ ይችላል ኤክስትራኦርዲናሪ ሰዎች አሉ እንደዛ ከሆነ ይችላል አይ አይከታም ከዚህ በታች ሞደሩን ያከታል ሎን ራይፖርት ከመደበኛው ፕላትፎርም ያከታል ከመደበኛው በላይ ነው ችግር የለም ለምሳሌ ዳሽማት ያስተምርት ዝም ብለኝ ነገር አንድ ልጅ ነበርና ሁሌ ክላስ መጣ በጋራጅ ነው ክላስ ይመጣ ስክሪፕቶ ምን ይዘው ዳብል ነው የሚይዘው 3 4 ምናምን ነው የሚይዘው ለምን ስትለው አንዱ ቢጠፋስ ነው ከዛ ደግሞ ትራይ ነው የሚመጣው ለምን ካቆጠ ደግሞ እንዴ ምን ማለት ነው የሚመጣስ ለምን በኋላ ቸገራለሁ ትራይ ነው የሚመጣ ሁሉ ነገር ዳብል ነው የሚያደርገው አሁን ይሰው ሪዘርቭ ማስተንደር ነው አይደለም ቢዮንድ አንጂ ቢዮንድ ነው ኤክስትራ ኦርዲናሪ ነው ይሄንን ይታገሳል ከዛ ብቻ ሞሮን ነው ማይቻለው ሪዝነብል ማንስታንዳርድ ታዲያ ይሄኛው ነው ኦርዲናሪ ፎልት ነው የሚባለው አርቲክል 28 ላይ አለ ኦርዲናሪ ፎልት ነው የሚባለው ወይ ከዛ 31 ላይ ያለው ፕሮፌሽናል ፎልት ነው ፕሮፌሽናል ፎልት ደግሞ ሳይንቲፊክሊ ወይም ደግሞ እንደ ሙያው የሙያው ስነ ምግባር ፎር ይኖራቸዋል በዛ ፎር መሰረት አንድ ፕሮፌሽናል ያደርገዋል ወይ ነው ያደርገዋል ወይ ያንን ነገር ስለዚህ በሬዘነብል ፕሮፌሽናል ስታንዳርድ የምንለካው እዚህ ላይ ብዙ ጊዜ ዘ አክት ስፒክስ ፎር ኢትሰልፍ ይላል ግሪክ ይላል ዘ አክት ስፒክስ ፎር ኢትሰልፍ አንድ ፕሪንሲፕል ነው ሌላው ደግሞ ኮንስፓይረሲ ኦፍ ሳይለንስ ሁለት ነገሮች አሉ ሰላፋ እንደማንታቸው ምንድነው አንድ ፕሮፌሽናል በጥፋተኝነት ብትይዙት ሌላውን ባለሙያ መስክርቱ ሳይመስክር ይችላል ባብዛኛው ነግበን ስለሚሆን አይመስክሩም ባብዛኛው ማለት ነው ይሄም ይባላል ኮንስፓይረሲ ኦፍ ሳይለንስ ነው ስለዚህ እንዲህ ከሆነ ባብዛኛው ጀጆች ምን ይወስዳሉ ዘ አክት ስፒክስ ፎር ኢትሰልፍ ፕሪንሲፕል ምን ማለት ነው ለምሳሌ አንድ ሐኪም ሰርጀሪ የሰራበት ማቴሪያል ኮንስ ሰርቷል ግልጽ ነው አይደል አሁን እዚህ ላይ ባለሙያዎቹ መስሉት ትላቸው ኮንስፓይረሲ ኦፍ ሳይለንስ ላይመሰክሩ ይችላል ግን እንደ አንድ ፕሮፌሽናል ሲታሰብ ኦፕራሲዮን የሰራበትን ማቴሪያል ኮንስ ጥሎ መውጣት ዘ አክት ስፒክስ ፎር ኢትሰልፍ ግልጽ ነው ማለት ነው ራሱ ድርጊቱ ስለጥፋቱ ይናገራል ዘ አክት ስፒክስ ፎር ኢትሰልፍ ይሄንን ይከተላል ባብዛኛው ዳይሬክት ማለት ነው ባብዛኛው ለምን ባለሙያው መስክር ብትለው ኮንስፓይረሲ ኦፍ ሳይለንስ ስለሚሆን ማለት ነው ወይ አንድ ሪዘርቭ ማንስታንዳርድ ለምሳሌ ይሄን እዚህ ጋር ጥፋት ቢሰራ አሁን ይቀጣል አይቀጣም በ31 መሰረት በርግጥ ወደምነው ማያስገባዋል ግን እንደምትናሰው ግን የሪዘርቭ ፕሮፌሽናል ከሆነ ከሪዘርቭ ማንስታንዳርድ በላይ ነው ማለት ርቋል ማለት ነው ርቋል ኖሌጁ ጀጅመንቱ ኤንድ ኢንቨስቲጌሽን በጣም ርቋል የዚህኛው ከፍ ያለ ስለሚሆን ማለት ነው ወደ 32 ነው ሰላሳውት አንተ intent to injure a person commits an offense where he acts with intent to injure another notwithstanding that he seeks no personal gain አሁን ልበል እንግዲህ የዘር ማስተንደርድ እና ፕሮፌሽናል ናየ ይሄኛው presumed fault ነው ይሄኛው በሌላ ተበት አቢዩዝ ኦፍ ራይት 32 የሚያወራው ስለ አቢዩዝ ኦፍ ራይት ነው እርሱ ደግሞ አቢዩዝ ኦፍ ራይት ቢሆን ያበረበረ 33 ላይ የሚያወራው አቢዩዝ ኦፍ ፓወር ለጥቷል አይደል 32 ምንድነው አቢዩዝ ኦፍ ራይት 33 አቢዩዝ ኦፍ ፓወር አሁን 32 ላይ ጥፋት አይደለም እኮ ያን ነገር ይደረጋል ማለት ሪዘርቭ ማስተንደርድ ነው ያደርጋው ይሄን ነገር ያደርጋው
ሆኖም ግን ሳይረዳው ሳይረዳው ለራሱ ጥቅም ለማግኘት ሆነ ያደረገው ግን ጥቅም ላይ ሰው ይሆን አይደለው ከፈጣሪ አይደል ጥቅም ላይ ግን ሰው ይሆን አይደለም ጥቅም ላይ ያገኘ ሆነ ያደረገው ልብ በሉ ይሄኛው ከርዘብ ማስተካከል በታች ማን ነው በላይ በላይ አባባል ማለት ነው ርዘብ ማለት ይሄኛው ይፈጽማል በላይ አባባል 32 ርዘብ ማለት ይፈጽማል ከፈጣሪ ሪዘርቨር ማለት ይፈጽመዋል ችግሩ ግን ምንድነው ያ ሪዘርቨር ሲፈጽመው ራይት ነው መብት እኮ ነው መብት እንደፈለክ መጥቻለሁ ማን ይከለክላል ለምሳሌ ይሄን ከቀደ ማን ይከለክልኛል ከናንተ መብት ነው ግን ይሄንን መቀለቁ ሰዎች ለመጓዝ ሊሆን አይገባም የሆነ ጥቅም ለራሴ ላገኝ ይሆን ይችላል ሆም ብዬ ሰዎች ለመጓዝ መሆን የለበትም እንዴ ሆም ብዬ ሰዎች ለመጓዝ ወይም ደግሞ ሰዎች ለመጓዝ ከሆነ ደግሞ ይሄን ጥቅም ላገኝ ይሆን ይገባል ይሄን ጥቅም ላገኝ ከሆነ መጓዝ ይችላል አሬት ለላገኝ ከሆነ ሰዎች ለምግብ አያስፈልግም አይቻለም ኢሳባል ለምሳባል ተሳፍቷል ሳባል ነው ወጀመረው አሁን ዊዛውት ሲቲንግ ፐርሰናል ጌይ ይግልጥም ሳይፈልጉ ሰዎች ለምግብ ተከፍተው ነው ይሄኛው በሌላ ገባል ግልጽ የሚሆን እንዳልፋችሁ አቢዩዝ ኦፍ ራይት የሚካስን ተቀመጠ መልስን ያላጋው መጠቀም ሰዎች ለምግብ ሲባል የምንልጥም ያላጋው መጠቀም ክልክል ነው ወይ አሁን ለምሳሌ እንዳ አፊ በምን ማለት ነው? እ? ይግባኝ ማለት አው አፊል እና ካሴሽን ይለያል አይደል? አፊል መብት ነው ካሴሽን መብት አይደል? ግልጽ ነው አይደል? ካሴሽን መብት አይደል? አፊል ግን መብት ነው። አንዴ የሚፈረጅ ካሴሽን ኦን ቤስከሮ ብሎ ነው ያለው ግን ኦን ቦዝ ፓርት ኢን ሎሎ ይችላል። ወይ አፊል መብት ነው ኤኒዌይ። አሁን አንድ ሰው 100% ሎሎ ነው ይወጣል። እሱም ያቃል በታችኛው ፍርድ ቤት ተሰንፋል አፒል ይላል ለዮ በግልጽ ነገሩ እሱም ምንም እንደማያወጣው ያውቃል አፒሉ ማለት ነው እንደማያወጣው ያውቃል ሆኖም ግን ምንም ጥቅላሌ ያኛው አንደኛ አፈላጥም ለማዘጌ ሁለተኛ ደግሞ ሰውዩ ያኛው ተጨማሪ ልፋት እንዲለታ ስለፈለገ ብቻ ይባኛል አሁን መልኩ ያላገጠ ተቀማጥ ተቀማ እ ያሁን ምሳሌ ከሳባን ጋር አንተው እንግዲህ ምንም ጥቅም አገኝ ይያቀዋል ያ ማለት መጨረሻ ፍሬዝ ላይ without sitting personal gain ነው without sitting personal gain ለታ ኮሎ presumed faults የሚገመት ፋት የተባለው ለምንድነው መብት እኮ ነው መብት መብቱ እኮ መብት ነው ግን መብቱ ግን አንተ ምንም ጥቅም ላታገኝበት የምትጠቀመው ከሆነ ግን presumption ምን ይሆናል ሰዎች ለምግባት ስለባል ማለት ነው presumed የተባለ ለዛ አብዩዝ ኦፍ ራይት ምንም ካኩል ያሰባችሁ ይስተናል እሺ ለምሳሌ ምን ይመስላል አንድ ሼር አንድ አኮንት ውስጥ ይቃፋው በፊት ጓደኛ ሆኝ ብሎ ምናምን ይባል ምን ይባል እ ከዛ ሰርፕራይዝ ስለባ ይያ ወደ ታክሲ ሲገቡ እሷን አስቀራት እ እሷን አስቀራት አይቻልም በቃ መኪናዋት ከቢሮች ጋር ሌሎቹ ይገቡ ምናምን ብሎ ስንት የቆመችበትን ሰዓት ሌሎች ሰዎች ይገቡ እሷን ወደ አስቀራት አሁን እሺ መብቱ አይደለም ግን እ ኮንትራክት ኮሪ ይፈጽም ያለው ኮንትራክት ከማልፈልገው ሰው ጋር ተጽማት አልችልም እንዴ? እ? ሳቢ ሰርቪስ ላይ ይቻላል? ታክሲ ነው መብቱ ነው ኮንትራክት ግን ስላይ ታክሲ ላይ ነው እ? ታክሲ ነው ስለቆ እ? ሰውት ሳይለንስ ሰርቪስ ማለት ነው። ሶ ሊስ ከተደረገ ኮንትራክት ግን ነው በኮንትራክት ነው ሰርቪስ ኮንትራክት ስለሆነ መብቱ ነው እሺ። ይሄኛው አስገባለሁ አላስገባም ለኔ ሰርቪስ በኮንትራክት አሁን ግን ኢንተርቪው ይዟል አይደለም አጭር ነው ማለት ነው እ? ስለዚህ አሁን ያቆ ተመለሰ እዚህ ጋር ኢንተርቪው ይዟል ማለት ነው። መብት ነው ትክክል ነው መኪናው እሱ ነው አይደል? መኪናው እሱ ነው። ግን ይቺ ሰው ወደ ኋላ አስቀራት ግን with intent to injure ነው እሺ። እሷ ወደ ኋላ በመቀጣ የሚያገኝ ጥቅም ነው። እሷ ወደ ኋላ በመቀጣ ምንም የለም አይደል? ፈሳል ይላል? አዎ ህጉ ደግሞ ምንድነው የሚለው? ከሳር ይሄ ላፋገኝ ሰዎችን በሰዎች ላይ ለምን ያላጋም ተጠቀም ከሆነ ምን ማለት ነው? intentional fault intentional fault እቺ በጣም ዘነኛ ትክክለች በደንብ ያጣሉ intentional fault ኦኬ ይሄ personal gain የሚለው ማን ሞኒተሪ ብቻ ነው ሳት ሌላ ምንም የለም ሳይው ኖ ኖ ኖ ኖ ኖ satisfaction አይሆንም ስማ ያው ያው ሹፌሩ እኮ በቃ እሷን ሊከራከር እኮ ይችላል እንዴ ሰው ስለደረባች እሷን ያለው ስለዳ ልጋጭ ይችላል ማለት ይችላል ግልጽ ነው አይደል ሞኒተር ጌም ከምሶፍ ማኒ ወል እሺ ልቀጥል
Böyle bir bakıyor artık, böyle. Heza, lensari, nefis. Ha bura git, beni bura git, böktükten namı, muz namı, çelat işte. He? Kilo asarını sıralım. Hani maçın bir yerinden ötü sayıda okuyun, duru duru, hani dönü, kilo asarını sıralım. The same quality yani. Well, how is that going to run it? He? Anlayın. Without sitting personal gain yine otomatik altamalı. Altamalı personal gain falan yine onunla yapıp yalo. Mena Allah biz gitar bu mücevher mesela sarak. İçi çoğu nida tamar var. Kabile kovat açmaya. Ani ben ne işi? Rasa sen de mücevher kovun lagın. Diyor ki çıkar dedi. Okay, siz cemerle kanda. Kendin sen diye sayın usta ne yapıyor tamam. With inter kuyruk tarafı mücevher. Otherwise bir fair competition söz konusu olur. Şükür ediyor. Sabah dupa çıkar. Sabah tuğni tamamla. Sabtu. Well, Sabtu naya tu? Yes, sekarang ni malam. Intent to injure with the able to seeking personal gain without middle with. Gepar tu Sabtu? Tadi ya Sabtu tepat hari. Sabtu tepat ni orang kan? Improportional kawan. Malas? Lemsari, eli mutabır lemabit diye adres mutabık sahip intata kadar olur, ahol improportional var. Evet olur mu? Personel gibi lemazit mevcut mu tekrar mi çalar? Mevcut mu? Horom gibi mevcut acilis intata kadar proportional var. Eli ima beni otu kabulla, adres çeliyor se bak burada, bir çal diye sorgula, kendi tekrar yanına sorun alır. Evet olur mu? Sağ tüm yavara gidiyor. Ahol diye kendimi ne biznesin bazı metalum sildiler. Kebiznesin, bazı metalum sildiler. Bazı endüstride, şu an endüstride bu kadar kavu mu ya? Ne düşünüyorsun? Benim arkadaşım çalın mı? Kimse mi yaptı ki? Kurat sabah ne sabah? Bu ne yapıyor? Ahan kim ne yapıyor? Nasıl kurdu? Kendi için arada bakıyor, kendi ne yapıyor? Bir çok care, politik onda damage ne kocesi? Ne zaman aratu limanı bir kapat? Kendi için kasayı kendi limanı, kasayı kendi. Well, salah satu sistemnya. Ini jangan lepas seluruhnya. Salah satu sistem yang kita milo, salah satu abuse of power. Ini yang udah mu, yang kedua benar abuse of title. Yang udah mu abuse of power. Eh, dalam kenal lo, sabotage, insan tu mesti yang lagi apa sendiri kan? Wajibnya, wajib tu sendiri awak. Jadi segala ini kalau negara sabtu tu na sabuan, nampu tu na, alat lagi negara kalian negara. Sabtu tu na sabuan. Sabtu'na sabah. Ndar kaçıyor? Sırtlarını yalaka mutlaka mı? Mümkün yerine ne görüyor? Yine sırtlarını yalaka mutlaka mutlaka mı? Ne yorulan varız mı? Damage yoran, kendin koltuk kundaklarla, possession'ın akakuma, kasanda yıkanır. Gün ahol, besavuanla, besavuz mekakta diparatsın ne görüyor? Sabahlayın, polisin sen bıçağını alın. Sırası koronar dönüyor. Beste çıkarım, sun çamdıra çıkan bir parça çıkan. Bilsin o? Ya çıkan bıçağı hafif yapıyor. Heza o çıkıyor. Heza sarat sarat ne? Sarat sarat kedim yerli olsun. Anlı son? Mündüm ne miyoruz ki anlı? Subject to the provisions of preceding. Preceding artıklı malet, ama ne yaptı? I use of right ile, I use of power. Nasrul yang lalu kerana yang negar nafsu berkapuno, kono, aje. The manner in which a right is used may not be challenged on the ground that it's contrary to the economic or social purpose of that right. Ah, menarik tu. Anda semua mesti ini tak kabel menggar ke ekonomi. Ia mungkin mahal orang terpes. Tak ada yang bermalas. Challenge di jalan gaya ini. Lain sekali. Ini menarik kali. Eh, menarik kali. Menarik tu lain sekali. Ayat lebaran tu. Balas tu.
ቤት ባልሰራበት ማን ይከለክለኝ? እ? ይከለክለኝ ያለ? የለም። አሁን ያወራ ነገር አስ ኤክስትራ ኮንትራክት አለ። በሌላ ህግ ኮምፒውተሮች ይጨነቅበት ይኖራል በዚህ ምን አማ አለ። ግን ኤክስትራ ኮንትራክት ግን መሬትን ባለመጠቀም ይሄን ቤት ወይ ነው ቤት እንደመዘግየው ሁሌ ቢኖር ማን ይከለክለኝ? ኮንዶሚኒየም ደረሰ። ኮንዶሚኒየሙ ስንት ሰው መውለጃቱ የኔን ዝግ ነው? በቃ ወይ አይካይ ወኛ ኖርበት ማን ይከለክለኝ? አላውቅ ያ ማለት ነው። ሆኖም ግን ያንን ያደረገ ሰዎች ለመጉዳትና እነሱን ጉዳት ያደረሰ ግን አሁን ያደርጋል ማለት ነው። ግልጽ ነው አይደል? ለምሳሌ ይሄን ቢሆን እንዴት ቢሆን እንደምችል ነው የኮንዶሚኒየም ከላይ ያለው ለምሳሌ ላይኛው ሶስተኛ ፎቅ ላይ ያለው ማለት ነው። ይሄ ተፋ ይሄ ውሃና ፍሳሽ ሽንት ቤት ምናምን ሁለተኛ ኮንዶሚኒየም እኔ ቤት ያነሳዋል አይቋጠረው። ስለዚህ እኔ ጋር ወለሉ ላይ ስለሚወርድ ወለሉ ደግሞ የተቀበለውን ይሄ ፍሳሽ ምናምን ነገር ወደ ታችኛው ቤት ዳይሬክት ነው የሚለቀው በሲስተሙ ሳይሆን አውት ኦፍ ዘ ሲስተም ማለት ነው። ታሽ አለም ሲቪ እንግዲህ እኔ ማልዳት ስለሆነ እንድትጸጋጅ ስለፈለው እንዳይጠገን ብዬ ሆን ብዬ ኮንዶሚኒየም ቆልፌ የጠፋው አሁን በዛ ይዋይ ተረጎመ መጥቼ ነው መዝጋቱ። ግን ዘጋውስ ግን ዊዝ ይሁት ኤቪውት ዋ ያቺ ሰው ለመጉዳት አሁን እንደዚህ ከሆነ በ30 ብር ተረጎማል በ30 ብር እንደዚህ ኢንቴሊጀንት ካለ ግን መጥቼ ነው መጥቼ ነው። ስለዚህ አርቲክል 35 እና 33 ፕሪዙም ፎልት የሚባለው 35 እና 36 እንዲሁ ፕሪዙም ፎልት በጋራ ነው 35 እና 36 35 በጣም ዝነኛ አርቲክል ነች። Infringement of a law. A person commits an offence where he imprints any specific and explicit law. ይሄ ደግሞ ምንድነው? የሆነ ህግ ይኖራል። አሁን እኮ እዚህ እኮ ኤክስትራ ኮንትራክተር ያልተጠቀሰ ግን የሆነ ቦታ ላይ ህግ ተጣሰ። ያ ሰው ያንን ስለጣሰ በየትኛው እንደዋለ በዚህ አርቲክል መሰረት። ለምሳሌ አዲስ አበባ ከተማ የደም ማስከበር ህግ አለ አይደል? ደም ማስከበር ህግ ላይ የሆነ አርቲክል ጣሰ። እዛ ላይ ስለ ሪሚዲን ያወራው ነገር የለም። ስለዚህ ይጠየቃል ሰው ይጠየቃል በየትኛው አርቲክል? በዚህ አርቲክል መሰረት። በሌላ አባባል የአርቲክል ስዊፒንግ ፕሮቪዥን ነው የሚባለው። ስዊፒንግ ፕሮቪዥን የትኛውም ላይ ኢቭን ወንጀል ህግ ላይ ወደፊት መጣበታል። ስለዚህ የአርቲክል በጣም ዘመኛ አርቲክል ነው። ከዛ ሳፍቱ ላይ ያው ኢግኖራንስ ኦፍ ዘ ሎ ሻል ኖት ቢ ዲፌንስ ነው። 36 ላይ ነው ልብበሉ ለ35 የትኛውም ህግ ነው የትኛውም አዋጅ የትኛውም ደንብ ነው የትኛውም ደንብ ሲጣስ እዛ ደንብ ላይ መፍትሄው ከሌለ ወደዚህ ይመጣል። 36 ሱፔሪየር እና ሰቦርዲኔት ሪሌሽንሺፕ ነው። እዚህ ጋር እንግዲህ አንድ ታዛዥ ምን ማድረግ አለበት ነው። ሶስት አፕሮች አለ። አንደኛው ሩል ኦፍ ሎ አፕሮች ይባላል። ሩል ኦፍ ሎ አፕሮች አንደኛው አፕሮች ሩል ኦፍ ሎ አፕሮች። ሁለተኛው ምን ይባላል? አፕሮች አለ ስትሪክት ኦቢዲየንስ አፕሮች። ስትሪክት ኦቢዲየንስ አፕሮች። ሶስተኛው ኢንተርሚዲየት አፕሮች። ሩል ኦፍ ሎ አፕሮች ማለት ነው ኦቤይ ዘ ሎ ዲስሪጋርድ ዘ ኦርደር ማለት ነው። ምንም ይሁን ምንም ህጉ ብቻ ወይም ደግሞ ህጋዊ ከሆነ ብቻ ታዘዝ የሰውየውን ትእዛዝ ታው ነው። ኦቤይ ዘ ሎ ዲስሪጋርድ ዘ ኦርደር። ይሄኛው ችግሩ ምንድነው? ታዛዥ ለእያንዳንዷ ትእዛዝ ህግ ማገላበጥ ወይ ማማከር ስላለበት ስቴት ማሽነሪ ኢንፋንክሽናል ይሆናል ማለት ነው። በጣም ዲሌይ ያመጣል። ይሄኛው በጣም ስትሪክት ነው። ሁለተኛው ደግሞ ስትሪክት ኦቢዲየንስ አፕሮች ያለው ምንድነው? ህጉ ምን ቢበልብል ዝም ብለህ አለቃ ብቻ ስማ ነው። አለቃ ያለ ሁሉ ትክክል ነው ጎ ኦን። ይሄኛው ደግሞ እንደገና አሁንም ህጉን ደግሞ ባሊ ይሰራል ማለት ነው። ስለዚህ መካከለኛ ማን ይሆናል? ኢንተርሚዲየት አፕሮች። ኢንተርሚዲየት አፕሮች ላይ ማኒፌስትሊ ኢሌጋል ከሆነ አታደርስ፣ የሚያጠራጥር ነገር ከሆነ ግን ሰው ታደርስ፣ መጨረሻ ላይ የሚጠይቅ ይጠይቃል። ኢንተርሚዲየት አፕሮች አሁን 36 እና ንቡና ከየት ነው ደግሞ ከነገር ሩል ኦፍ ሎ አፕሮች ኢንተርሚዲየት እና ስትሪክት ኦቢዲየንስ ከነኚህ አሁን 36 መጣን።
ምን አፕሮች ነው? ሩል ኦፍ ሎው አፕሮች የለም? ዋን ታንክ በጣም ዋን ሩል ኦፍ ሎው ዋን ሩል ኦፍ ሎው አፕሮች ነው። ግን ይሄን ዳይካተር ስለፈለከ በሳፍቱና በታብሰሪ እናረጋው አለዘው ኢንተርቪው ታረጋው ማለት ነው። ስለዚህ እኛም እንከተለው ዋን ይለም ኢንተርቪው ማለት ነው። ወል ሳብሰሪ ሳፍቱ ይሄ በነገራችን ላይ ለፕራክቲስ ሴክተር አይሳው ለፐብሊክ ሴክተር ነው። ግልጽ ነው አይደል? ለፐብሊክ ሴክተር ታብሰሪ ስለው ለፐብሊክ ሴክተር ብቻ ለኢንተር ያመለክታል። ቅድም 33 ላይ ሳቧል ለፕራይቬት ሴክተር ነው ይነግራል። እዚህ ጋር ግን ፕራይቬት ሴክተር ነው። ስለዚህ እናንተ ፕራይቬት ሴክተር ላይ ሱፐሪየር ሳቧል ሪሌሽን የሚባል ነገር የለም። ካለም በዚህ አይገዛም ማለት ነው። በዚህ አይገዛም። እንዴ ከሆነ ታዲያ ምን ይሰዎች በዚህ በዚህ ልክ ይሄ አርቲክል በዚህ ገዛው መሰረት ጥፋት ቢሰሩ በምን ይዳኛሉ? ለምሳሌ የሆነ ካምፓኒ አለቃ ምክትሉና ዘዞና ምክትሉ የሆነ ነገር ሰራ ወይ ጥፋት ነው በምን ይዳኛሉ? በምን አይ በኮንትራክት ነው በእነሱ መካከል አለ ግን ይመስላል እኔ ተቆጣው እኔ ኮንትራክት ያለበት ለምሳሌ በምን 35 ታንኪው 35 ለታቆሩ 35 የሆነ ነገር ለግስ በራሱ ነው 35 ታንኪው ማለት ነው። ኢቨን አሁን ራሱ አሁን ለፐብሊክ ጉዳዩ ማለት ነው ሱፐሪየሩ ሳቦርዴቱን አዘዛ አይደለ ሳቦርዴቱ አሁን ሁለቱም ያደረጉ ነገራት ላይ ጆይንት ኤክስተርናል ያዝመን ነው በአርቲክል 215 መሰረት አሁን ጆይንት ኤክስተርናል ያዝች ሆኑ ሱፐሪየሩ የሚጠየቁ ቤት ነው ሱፐሪየሩ እዚህ ጋር ይደማራ 36 ብለና በነገራችን ላይ ሳቦርዴቱን ፋግ ለማድረግ ነው የመጣው ሳቦርዴቱ ነው ሱፐሪየር ማለት ነው። ሳቦርዴቱን በ36 ጠየቀው ሳቦርዴቱ ሱፐሪየሩን እንኳን ጠየቀው እ ሱፐሪየሩ በማ በ35 አጥፉ እንጂ በ35 ለዛ ሁሉ ሱፒር ፕሮቪዥኑ 35 ሱፒሪየሩ በ35 ሳቦርዴቱ ደግሞ በዚህ ነው። ፕራይቬት ሴክተር ላይ ከሆነ ሁለቱም በዛው ይላል ማለት ነው። ሌላ ካለ ለምሳሌ ወጣ ቻለ አይደል? አዎ 37 ላይ ያለው ኮንትራክት ኮንትራክት ኮል በኮንትራክት ሊገዛ ይገባል እንጂ ወደ ላይ አይመጣም። ምክንያቱም እዛ ብሪች ኦፍ ኮሚትመንት ነው ያለው። እዚህኛው ደግሞ ብሪች ኦፍ ዲዩቲ ቱ ሶሳይቲ ነው ያለው። ስለዚህ ፕሮጀክት ለማይገናኙ ብሪች ኦፍ ኮንትራክት ከሆነ ለማን ይሆን ነው? በኮንትራክት ይለቅ ነው ይለቅ እ ትዝላችሁ ከሆነ ባለፈው የኮንትራክት ዳሜጅ እና የዚህኛው ዳሜጅ ላይ ያለው ይለያያል አይደል? ኮንትራክት ዳሜጅ ምንድነው? ሎስ እና ነን ፐርፎርማንስ ነው ቤዝ የሚያደርገው እ ሎስ እና ነን ፐርፎርማንስ 17.91 እዚህ ጋር ግን ፎልት ዳሜጅ ሎስ ማለት ዳሜጅ ነው ፎልት ይጨመራል። እዚያኛው ፎልት አይጨመርም ኤኒዌይ አይደል? አንደኛው ይሄ ነው። ሁለተኛው ኮንትራክት ዳሜጅ ኖርማል ዳሜጅ ነው ወይ ፎርሴብል ዳሜጅ ነው። ይሄኛው ግን ኖርማል ዳሜጅ ብቻ ሳይሆን አክቹዋል ዳሜጅ ወይ አንፎርሴብል ዳሜጅ ሊሆን ይችላል። አንፎርሴብል ዳሜጅ ሊሆን ይችላል ምን ነገር አስቀምጠን ነበር አይደል? በቃ ክላስ 7 ካየን ይሄ ነው። አሁን ለተለቀ እዚህ ጋር እስካሁን ፕሪዚምድ ፎልት ላይ ሪዝነብል ስታንዳርድ ብንለካው ኦርዲናሪ ፎልት ነው የሚባለው 30 ላይ ያለው ወይ ደግሞ professional fault እነዚህ ሁሉ ኤሌመንቶች duty of care damage faulty conduct and what causation እነኚህ ሊሟሉ ይገባል። አሁን ከ38 እስከ 65 ሌላ ግሩፕ ይገባል። ከ38 እስከ 65 በነገራችን ላይ አርቲክል ከገባችሁ በጣም ከላስ ነው ማለት አርቲክል ብቻ ከገባችሁ ማለት ነው። ከ38 እስከ 65 እስከ 65 ይሄን ይባላል special fault ስፔሻል ነው የጀነራል እንግዲህ ፎልት ቤዝድ ነው ግን ስፔሻል ፓርት ማለት ነው። ስፔሻል ፓርት ወል ሁለት እንሳሳቦች አሉ። ሎ ኦፍ ቶርት እና ሎ ኦፍ ቶርትስ ሎ ኦፍ ቶርት እና ሎ ኦፍ ቶርትስ እስን ተመልከቱ። አንደኛው ሎ ኦፍ ቶርት ወይም ሎ ኦፍ ቶርትስ ያዙልኝ ሁለት ቶርት ኦር አርቲ ያለ አይደል? ሁለተኛው ደግሞ እስን ተመልከቱ ሎ ኦፍ ቶርት ሎ ኦፍ ቶርትስ አፋቹ አይደለ ሎ ኦፍ ቶርት ግን ሎ ኦፍ ቶርትስ እንግዲህ ሎ ኦፍ ቶርት የሲቪል ሎ ሲስተም ነው። ሎ ኦፍ ቶርት ሎ ኦፍ ቶርትስ የኮመን ሎ ሲስተም ነው። ሎ ኦፍ ቶርትስ የኮመን ሎ ሲስተም ነው። ምንድነው የሚያደርገው ሲቪል ሎ ስለ ቶርት ሲያወራ ማለት ነው ሲያደርጉ አንድ አርቲክል ያነሳሉ። ያ አርቲክል አንድ ድርጊት ካሳ የሚያስገኘው ወይም ጥፋተኛ ጥፋት ነው የሚባለው ምንድነው ለሚለው ኤሌመንት አስቀምጣለሁ። ባንድ አርቲክል ማለት ነው
element kastamız buhala, kaza buhala, neyden gayetlerdir. Yıl bridge kapatılsama, yani bir cost bilmem, bahar sınıfı mesela, beden beden. Yani kamuada kapatma var. İhi bilmem ne, low cost. İnyalı uçtasını katılar mı? Katılar. Hasap var ki bakıma, lergem o. Sivil olmayı alakalı, sıra portu konak lemava tutarlıkım alakalı. Anda artikel, oyun kurat artikel, oyun sus artikel yıkar çağırdı. Bakın, an kurat sus artikel. Yıkar çağırdı, bez artikel üst, an dirgin tıfaslamak var. Oyun, an omisyon tıfaslamak var, nizmini yasferlik var, ketim yalık açım adım. Yasferlik var, milonu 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 yasferlik var, Has to class channel. Okay, rep bro, rep Milan. Eşi, gidiya Milan. Trespass Milan. Yelden. Elementum yaskemeden. Selebi ahramın kal bemunu, tufas katabale bezi mesela, bezinaç bedamage possession duty of care and fault conduct bemilo katamalla tufas malat. Ehim ibarat law of torts. Yesi bilo system. Law of torts kimin de bemiyarago? Tıfat yatabalık tutmaya doğru, mezarızı ölüyor. İyi dirgit, tıfatın o, iyi dirgit, tıfatın o, iyi dirgit, tıfatın o. Ne kumarlı sistemden? Yani ya leyetim yaradığım, vay sivil varlığı mı ziga, vay kumarlı varlığı. Kumarlı onda hep var, low forces tınlişine. Tıfat sınır, eska, tınsağın üstüne, uçsun o. Sivil onda ne bakta bu, zaga takın akla ne adam. Önce, plötün onu katar, anyway. Dalil ağabey var, kasa kaya sınır, eska zaga sabah geldi, low forces. Kaya sabah sınır, eska, Tersatu tarlam low forces. Low forces kalau drigit pun lebih daripada drigit. Lepas saya pun terasa menteri yang dengar pun fiskal kota. Arab lagi liberty. Ada lagi Arab lagi defamation. Hamsa lagi bahasa lagi. Hamsa susu lagi keras pasal. Terasa kalah mana? Ini low forces mau marah. Anyway, ini juga low forces no. Tapi ya, ini lagi pun yang mesti kita dulu jangan ini kita. Wahin beri la bawa actionable lebih baik. Actionable right. Aksine bir maret, damage saygı kliyemi misafetler. Ve minnesafet, damage saygı. Yekke dümümünde ne yapar ki? Kıttın yeri kadar o damage alır mı? Damage alır. Damage bu, special damage bir maret. Special damage. İhin ya ugin, ihin ya ugin, idare sade gaye. Yedik bunun zımbunu, general damage bir maret. General damage. Kasa bunda gaye nipet? General oyunda bu, nominal damage bir maret. Nominal damage. Well, lemisale, Abra, kanta bir gebe, no gibiyle gebe. Gebeci, bir tane için sana yolda var. Well, ahon, ben pişerde ol tasu. He? Teras pas, kanta tostu lay. Eş, ama han bulak dara sabır kim, rabido sarı olda var? Yenle, yenle. Kurak dara sabır. Gel, nominal damage, ne bebe. Karay, sarahasın mı, sıkıntı sağlık istiyarlık. Sicamma, fundamental rights in the constitution, yüzük ayarlık. Hakkımızda şu yaşta mı taşıyor? Mesela tabii bir nedenin sebebi olmuş taşıyor. Her ya ne gibi bir soruç? Tabii aslında bir nedense diye devamlı bir masayı tayyip ederken. Bu hala an plenty ne masayı kalır da ilon bunları bu hala. Ezik abi niçin exceptional bir durum var çünkü devamlı masayı ayıp ederken. Nominal devamlı kim olur? Ne şekilde devamlı kim sertler? Ne zaman olur? Sırf aslında bir çandır var. Ayıp tabi, ayıp benya, benya kurtu kimin nominal devamlı? Hadap mahu yang kami sebut artikel itu high end high end dan minimum. Selesai. Kalau salah sesuatu, sekarang sesuatu mesti lalu terpakuj. Nenek yang bertemu mana establish marga lepas negara kita kedua. Kalau sesuatu mana sih? Kalau sesuatu lain, alat ilmu tak boleh jual orang. Aku kalau tu ilmu tu, jika berus mida rukyat itu macam apa? مالك كسر السمنت إسكت السامس لا تفعله. ما نكرا دامي كرا. بلن بيعم. هني يومني بعد كاريا. جنرال دامي جامي بيعم. سبيشال دامي هاجي. نلتو يتأسس كسر. well إنه كسر السمنت ما نو. intentional contact نو. intentional contact نو. هني يومني بعد كاريا. هني سبيشال بارت لاي تيميا لقو. defensive alliances بولدان. ما كلا كيا. Lepas saya kelas ini terbang tu, kelas ini macam apa? Arabat pasno, Arabat dah tahu tu terbang tu macam apa? Arabat pasno, Arabat ni terbang tu terbang tu macam apa? Tipen sah boleh tak? Lagi kalau ada kerja. Selesai fizikal tu, kontak tu pasno ada.
ጥረታት ነው ኢንቴንሽናል ኮንታክት ኢንቴንሽናል ፊዚካል ኮንታክት ነው እኛ መከላከያ ኃይል ላይ አንድ ቦታ 38 A person commits an offense where he intentionally makes contact with a person. Intentionally, yeah. Contact. Well, Sabtu? An offense shall be committed regardless of whether the bodily harm done to the other person is caused by the person. Contact to direct or indirect you reach out. Let me start you on the south each other. And that's like home the end of the day, I'm like that's what it is. Contact later. Indirect contact. እንዲያው ይሄ ማንኛውም ከዚህ በላይ ሊሄድ ይችላል ጉዳት ከደረሰ ያ ጉዳት ከደረሰ ነገራችን ላይ ስፔሻል ዳሜጅ ክሌም ማድረግ ይቻላል ስፔሻል ዳሜጅ ጉዳት ከሌለ ኖሚናል ዳሜጅ 21 ስንታልኳችሁ 21 0 ምን ከሆነ ጉዳት ከሌለ ኖሚናል ዳሜጅ ነው ጉዳት ካለ ግን በ20 94 መሰረት ምን አለ ማለት ነው ስፔሻል ዳሜጅ ስፔሻል ዳሜጅ ነው የደረሰው ጉዳት አሰተን አማውንት አሰተን አምጣ ነው ጉዳት ከሌለ ግን ኖሚናል ዳሜጅ አይ በቃ ስለማስ ብቻ ይንተሳለ ነው ወይ ስለዚህ ኢንቴንሽናል ኮንታክት ነው ነግደት ኮንታክት አይደለም በደንብ ልትበል ሳፍሪ ነው የምትፈልጋው ሳፍሪ በደንብ ይዋል unless otherwise provided unless otherwise provided the mere threat of physical assault on another shall not constitute an offense ወይ ምን ነው የሚለው በተለየ ሁኔታ ካልተሰጠበስተቀር ዛቻ ብቻው ለመምታት ወይ ለመንካት ዛቻ ብቻው ማለት ተፈል አይደለም ነው የሚለው እሺ ለምሳሌ አንድ ሰው እንዲህ ብቃቱት ምንድነው ለመምታት በጥፊ ጥፋት ነው አይደለም አይደለም አንድ ተደባጭ አለ ጭስካ አንድ ግን ምንድነው የሚለው ጥፋት አይደለም አይደል ግን አንድ ተደባጭ ፕሮቫይድ ይችን እንታ በተለይ አቋም ካልተሰጠ በስተቀር እንደው ዛቻ ብቻው ወይ እንዱ መቃጣት ብቻው ምን አይደለም የሚለው ጥፋት አይደለም አንተ ዘራስ ማነች ይችን የምናገኛት የወንጀል ህግ ላይ 680 የወንጀል ህግ ታጣሪው ያዘ ካለ 680 ሜቢ ሚስ እንዳላረገ 680 ወይ 580 ያዘ ሰው አለ ወንጀል ነው እ በቃ ከሌለ 680 ወይ 580 ብቻው ምን አጨካለ አለ አለ 680 ቸካልኛል በቃ 580 ነው ስለዚህ ይሳለፍ ጉድ እሺ አውረ so serious alarm na agitation yasset bemisna alarm masdenger ahun masfarat wem demo zacha bichawun ayasketam lo nebar allezi ga gin and sa service provider ne yal belele betelaya akwam kelele bestekar yetelaya akwam masetu tegeni malatno yewojelebu ta yewojelebu threat nu malabet ne miro yemiyasenegit yemiyaswergay konalet indiu taratray konalet ne miro ግን በዚህኛው በስትራክ ኮንትራክተር ቢሆን ኑሮ የሚያስነግደው የሚያስረገው ማስተካከል ነበር ያቺ ስላለች ግን አሁን ጥፋት ሆነ ማለት ነው ጥፋት ሆነ ምን ያስረዳደው ማለት ዳን ነው የሚወስነው ጥፋት ሆነ ታዲያ ይሄን ሰው በምን ልተዋው የሚያስነግደው ለምሳሌ የሆነ እንትን ዛቻ ዛቻ ለምሳሌ እንቴ ላይ አደረገው አሁን በስትራክ ኮንትራክተር ጠይቀው ጠይቀው ወንጀል ጠይቀው አምስት ማለት በኤክስትራ ኮንትራክተር ይካ በየኛው አርቲክል 35 ፍራንክ ይወጣል ይሄ ፈጣን መንጠል ይሄን 35 ለምን በዚያ ትክናገጣው ማቆ ፍሬስ አስቀጣም ስለ ስለከረከለ ማለት ነው ደፋ ተራሰው አሁን ዛቻ ስለሆነ በቃሽ ያልቀጣው በ38 መሰረት እ አንቀጣው ለምን ፍሬስ ስጋ አይደለም ስላለ ግን አንለሳ ደግሞ ባይል አለ በወንጀል ግን ደግሞ ተሰጥቶ ተገኘ የወንጀል ክስተታው በወንጀል ግናው አለ ወደ ኤክስትራ ኮንትራክተር ስንመጣ የጣሱ ህግ ነው አይደል ህግ ከሆነ ማንኛውም ህግ ሲጣስ ክሌም እናደርገው የትኛው ነው አርቲክል 35 ማለት ነው በደንብ ባጭጫ ተገኘ እሱ ማለት ስለዚህ ወረቱ ምን ከተዋለ ወረቱ እንዴት አጥንቴ ታዲያ ይሄኛው ሲቪል ያክት የሚወደድ
የኛው ሲቪል ነው ቀደም ለነገሩ ስታዲ ፈረስ እናወራኩ ክሪሚናል ሊያብሊቲ ያለካው እንጂ ዋናው ነው ልጅ ያለ ኢንቴንሽን ነው ኢንቴንሽን ያኛው ፕሪንሲፕል ነው የኛው ግን ኢንቴንሽን የሚገርም ብሎ ይነበር አይደል አክሽን ነው ኦፕሽንም ይሁን ይነበር እ ሌላው ያኛው ሜንታል ኤንድ ኤጅ ኮንዲሽን ቴክስቱ አካውንት ይነበር እንጂ ወደ ማያደርገው ይነበር ግን ቆ ቅጣቱ ይያያል አይደል ይሄኛው ኮምፐንሴሽን ነው አዚ ፕሪንሲፕል ያኛው ደግሞ ምንድነው ኢምፕሪዝመንት ነው አይደል እ ኢምፕሪዝመንት ፋይል ወይ ደግሞ ካፕታሽንቱ ሊሆን ይችላል እጀኛው ግን ኦንሊ ዋት ኮምፐንሴሽን ነው አዚ ፕሪንሲፕል አዚ ፕሪንሲፕል ኮምፐንሴሽን አዚ ኤክሴፕሽን ደግሞ ከኮምፐንሴሽን ከገንዘብ ውጪ ለምሳሌ ኤክስኪዩሽን ኢንጃንክሽን ወዘተ ሊሆን ይችላል 21.8 23 ማለት ነው እ በዚህኛው ሲቪል ሊያብሊቲ እና ተውጣን ተምሮ መታሰር ይቻላል ይቻላል እ ሲቪል ሊያብሊቲ ባለመውጣት አንተ ይታሰራ በደንብ ይገባ ለምሳሌ ኤክስትራ ኩራፍ ሊያዝልኝ ግን አከተልኩ ታሰራው ታሰራ አትታሰራ ለምን ያው ካሌለ ካሌለ ንሽ ይያደኝ ቢታውስ ታሰራ አንቺ ዊግነስና አሁን ዊግነስና ኢነብሪ ኢነብሪ ከሆነ ኮዙ ላለመከለ ኢነብሪ ከሆነ ታሰራ ነው ላለመከለ አንዱ ሊብራ ከሆነ ታሰራ በእስታብየር ስነጥራት ከተሰራ 387 እንደ ፖሊስ ማለት ተፈርዶብ ነው ያው ዘም ብሎ አው ተፈርዶብ ካን ተፈርዶ ደማ የለማ ዳንዋል የሚያረጋግጠው ነው ወይ 38 ግልጽ ነው ገጣጫ አይደል ሲቪል ወደ ክሪሚናል ይቀየራል ማለት ለምሳሌ አሁን በሲቪል ሊያቢሊቲ ኮምፐንሴት እንዲያደርግ የተፈረደበት ሰው በማርከፍልም ብሎ አለ በገንዘቡ ስለዚህ ያኛ ወደ ስር ይቀየራል ማለት ነው አይደለም እስሩኮ እንዲቀየር ሳይሆን እንዲከፍል ማስገደድ ነው ለማስገደድ ነው እንጂ ሳብስቲቲዩሽን አይደለም ለማስገደድ ነው 38 ግልጽ ነው ጋይስ ለካተ አሁን 38 እንግዲህ እስከ 65 ልቁ ባህሪ ላፋል ዳሜጅ ነው ይያጥዋል ዳሜጅ ወይ 39 ዲፌንስ ነው የ38 ዲፌንስ 39 ነው 40 ሊበርቲ ነው አንዳንዴ ከኔ ጋር ማይረሳ እግዚአብሔር ነው መስክል ቢሆን የ9 አመቴው ማስተማር ታካይ ይመስለኛል መንገድ እንደዚህ የሚሰሩ እንጀራውና ነገር መስለኝ እና ከቤት ሰብ ይወጥጪ ተጫውቼም ነው ወደ ቤት ስመለስ ተቀመጣለ አለ እና ተቀመጥ ሰውየው በጣም ስለፈራው በቃ የሚያቋቋም ነገርም ስላለ የሚገርማችሁ ነገር ተቀምጨ እሱ ረስቶኛል በቃ ከጓደኛው ጋር ወሬ አወራ በጣም ወጅም ፈካራ አንሳት በላይ ሆነ ፈርጨ ማለት ነው የሚገርማችሁ ነገር አሰይ ነው ዘዴ አተማር ሆኖ ይሳምናል ማለት ጓደኛው ማለት ነው ዞሪ ሲላይ ሄሪሻው ይሄን ያለ ይገርማችሁ አስኪ ያረሳል ምስክር እንዴት አይ የታያለኝ እና መካሪ ዩሲ ይሄ የታረደው ነው ባክላር ባክ ሰው ነበር ይቻት ይግና አንድ ሰው ያላርማ አታስረው እና አታስቀምጦ ሙመጥ ነው እና አንዳንድ አብሶሉት ሪፍሌክሽን እና ሪላክ ሪፍሌክሽን ባለን ታዲያ በአምስተኛ መቶ ታውን አይቻልም በዚህ አንደኛ ዘመኛው ባንደኛው ይችላል በዚህ ነው አንድ ይለኛል አንዳንድ ደግሞ ባንደኛው በዚህ እንዳልባ በከለከል የትኛው ነው የሚዳኘው ያክ አይታወቅም አይጎስ ከሆነ ፕሮቶኮል እንዳኘው ይችላል አንዳንዶች በደንብ ይለግታል ለምሳሌ ኮመንዶ ላይ ባዛ ባብዛኛው አብሶሉት ሆነ አለበት ነው እኛ ገባይ ስላልተየልን ሁለቱን እናጥቃለን ኤኒዌይ እንዳልኳችሁ ግን አክስላላው ምንድነው ያላባ ዲቴል ሳይደርሰው ሰው ሲያስረን ታዲያ ግን ኤክስፕሬሽኖች እንደማናቸው ለምሳሌ የወንጀል ስነ ስርዓት ጋር 50 ላይ ትይላችኋል አንድ ሰው ለምሳሌ ወንጀል ሲፈጽም ካያችሁ ወይም ፎቶ ተለቁ ምናን ከሆነ ፎቶውና ያ ሰው የተለቀቀበት ፎቶ የተለቀቀበት ሰው ታገኙት ማያስ ስላላ ማጂ ፋይል ፐርሰናል ነው ይሄ ከሆነ መከራከያ ለምሳሌ ዋስማክ ደግሞ ዋስማክ ሰው በቀኑ ቀን እንዳይቀር ሲጠፋ ሲሸሽ ታገኛችሁ ብትይዙት እና ቢቴም ታረጉት ይሄ መከላከያ ነው 43 ላይ 42 41 ያለው እንደኛል 41 ላይ ያለው ስለ ፕራይቬት ፐርሰን ነው 42 43 ፐብሊክ ነው ታዲያ እዚህ ላይ ለይት የሚያደርገው ትንሽ እዚህ ጋር ህጉ ያልፈጠው ኢሹ ምንድነው 48 ሰዓት ፖሊስ ማስረከብ አለበት አይደል ለፍርድ ቤት ማቅረብ አለበት አንድ ንስፈኛ አይደል ያሰረው ሰው ፕራይቬት ፐርሰን የፕራይቬት ፐርሰኑ አልተገዛ በገበብሱ በዚህ ስለዚህ ሎጂካሊ ስንተነው ያ ፐብሊክ ኦቶሪቲ የሆነ ፖሊስ 48 ከተገደደ ፕራይቬት ፐርሰኑ ደግሞ ከዛ በታች ያንጠፋል ማለት ነው ከተማ አይደለ ለምን ለምን ፕራይቬት ፐርሰን ኤክሰፕሽናል ነው አልኬ ማረግ ይችላል ኤክሰፕሽን ከሆነ ደግሞ ከፕሪንሲፕል ጠቦ መጥቶ ማለት ነው ወጣ ሻራ አይደል ስለዚህ 48 ሰዓት ለፖሊስ ተሰጣችሁት ከዛ ያነሰ ደግሞ ለፕራይቬት ፐርሰን ስለዚህ ፕራይቬት ፐርሰን ለታቆም ነፃ ያወጣ ማለት ነው
ግን ምን አረባት አንዳንዴ ቢቴን ሳራውቶም ያንሰው ግን በሉት ፈድሩት ሆነ ግን ለራ ወደ ቀደሙ ወደ ፈት ኮንዳ ፍደል ስፔሻል ዳሜጅ እንግዲህ በጁስ ጀነራል ዳሜጅ ነው ማለት ስፔሻል ዳሜጅ ሊያስከትል ይችላል እና ወይ ይሄ እንደዚህ ነው ቀላል ነው 44 ዳቦር ታውስ መከራከያ ነው ለለቆ ዲፋሚሽን እስራኤል ብለን ተሰሙኛው 44 ዲፋሚሽን እሺ አባራት ላውራ ዲፋሚሽን ዲፋሚሽን እንግዲህ ባይ ወርድ ሊሆን ይችላል ባይ ኮንዳክት ሊሆን ይችላል ባይ ሪትን ወይ ኤኒ አዘር ሚንስ ምትፈረድ አለች አይደል ኤኒ አዘር ሚንስ ያ ማለት በስዕል በካርቱን ወዘተ ወዘተ ሊሆን ይችላል ማለት ነው ኤኒ አዘር ሚንስ ምትላለች ኤኒ ወይ ዲፋሚሽን የቃል ወይ ነጥብ ሊሆን ይችላል አይደል የቃል ከሆነ ምን ይባላል ስላንደር ስላንደር የቃል ዲፋሚሽን ወይ ሀሚ የጽሑፍ ከሆነ ሊበል ወይም ላይበል L-I-B-E-L የጽሑፍ ከሆነ የቃል ከሆነ ምንድነው ስላንደር የጽሑፍ ከሆነ ላይበል ለስለኝ ነው ሊበል ወይ ላይበል ወይ አሁን እንስኪ ጠይቃለሁ ሀሚስ ውሸት ነው ወይስ ነው ሀሚስ እ አዳም ሰው ምን አልከኝ? የሚያማውን ሰው ለጥቂት ያማው ይችላል ስራው ማለት ነው። የሚታማው ሰው አጣፋ አጥፋለኝ የሚሆን ያጣፋ ነው ወደ ነው ያጣፋው ማለት ነው። አሁን አንተ የተራሩ ፋሽን የሚባሉ ሳታንጎ ማለት ነው። ኦኬ ትፈልግ ትረዚህ ነው ማለት ነው። አሁን ካልኩት እሺ ይሄ ነው ያለኝ አጣበበ አደረች ይሳቸው ናቸው አደረና ነው ተጋባው አጣበበ አንድ ግን ወጣ ያለ ከጎረቤት ከወይዘሮ አስርጋ ግንኙነት ተሰማው አሁን እኔ ያጣበበን ጉዳይ ለጎረቤት ወይ ደግሞ ለማቆሶ ባወራ አሜት ነው አይደል እ አሜት ነው ማለት ነው ሰውን ተከለው ደረጃ ተመጣጣኝ ወይ እሺ አሁን ዲፋሚሽን ላይ ደረሰው ዲፋሚሽን ፕሪንሲፓል ካንዲድ ማን ወሸን ሀሜት ለበጣ ነገሩ ከመሆን አለበት ፕሪንሲፓል ተጠቃው አይደል ወሸን ስናወራ ካሜት ነው ታዲያ በዚህ ጊዜ ሰውየውን ለመጉዳት ማሰብ ኤለመንት ማለት አያስፈልግም ኢንተር ኢንዱሳው ጀስት ቢኮዝ ኢትስ ወሸን ሀሜት ነው ተጠቃው አይደል ይሄን ፈስታውሩ ሰውየው ለመጉዳት ስለሆነ አላሰብክም ቀደም ያለው ኢንተር ኢንጁ አላ ከተባሰው ነገር ላይ ያ ነገር ላይ በጣም አማውት ኢንተንት ዊንዱ ኢንቴንሽን አያስፈልግም ኢንቴንሽኑ ለመጉዳት ይሁን አይሁን አያስፈልግም ገባችሁ አይደል ለምሳሌ አበበ ከደኛባችሁ ምንም አላደረገም ውሸት ነው ግን ለሰው ሳወራ አሳበበ እኮ ከወይዘሮ አስተጋ እንዴት ይሻላልአየው በያወራ አሁን ኢንቴንት ዊንዱ ያስፈልጋል አያስፈልግም ይሄን አሁን የተማረው እ ኢንተንት ዊንዱ አያስፈልግም ታንኪ ውሸት ከሆነ ነገሩ ኢንተንቱ ኢንጁ አያስፈልግም እንግዲህ እኮ ትዚህ ላይ ከሆነ ሌላ ላይ ሌላው ጥፋት እኮ ሳብሽማረክ ነግሊጀንስ ወይ ደግሞ ኢንቴንሽን ፕሩቭ ማረጋለን እዚህ ጋር ግን ኢንቴንሽን አያስፈልግም በቃ ባይ ሲምፕሊ ሲምፕሊ ገጥሮ ነው ብቻ ጉዳዩ ውሸት በመሆኑ ሀሜት ነው ስለዚህ ይህ ሀሜት በወርድ በምን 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 ይተላለፍ ይችላል ግን the author's intention to injure is not necessary to establish defamation the author's intention to injure another is not necessary to establish what defamation principle of 45 ሰባት በደንብ ነው ግን 45 ሰባት ሲሆን ግን አሁን ለምሳሌ እውነት የሆነ ነገር ግን ወይ ለማታ ነው እሱ ለብቻ ስላለበት አምሳምስ ማን ነው 45 ታያችሁት አብሰንስ ኦፍ ኢንተንት ቱ ኢንጆይ ነገር አለ አይደል አዎ ስለዚህ ኢንተንት ቢኖር ባይኖር ውሸት ከመድረስ ለውጥ የለውም በሌላ አባባል አንድ ነገር ሀሜት ነው ሲባል ሀሜት ከሆነ ኢንተንት ቱ ኢንጆይ መሆን አለበት ብላችሁ እንዳትነ አያስፈልግም እ ነገር ነው ሌላ ባል አብሰንስ ኦፍ ኢንተንት ቱ ኢንጆይ ኢዝ ኖት ኤ ዲፌንስ ማለት ነው ሰውየው ስከሱ ተራራኔ እኮ ልጎዳው አስቤ አይደለም ቢል መከራከያ ይሆን ማለት ነው ወደ ፈላር መከራከያ አይደለም አብሰንስ ኦፍ ኢንተንት ቱ ኢንጆይ መከራከያ አይደለም አክሲጅን ለምን መከራከያ ማለት ስለማያስፈልግ ሲጀመር ኢንቴንሽን
defamation misstatement ማለት እንዴት ነው አስፈልገ? ካላስፈልገ ደግሞ absence of intent to injure መከላከያ አለ ማለት ነው። እንደ መከላከያ አገልግል። ይልቁንስ የዚህ መከላከያ ማለት 46 ላይ ኮንዲሽን ፈርስ አንደኛው መከላከያ ምናልባት ያ የሚወራ ነገር ኮንዲሽን ፈርስ ከሆነ መከላከያ ይችላል። ለምሳሌ ቅርብ ይለው ተካላ አምሶሪ ግን እንትን ባለፈው ሽንሽ ሲደረጋ ካል ወርቅ ነገር ይው ላይ ቡሶ ታወመው ነበር ወርቅ ነገር ይው ውጭ ደም ተፈመው ተብሎ ማለት ነው እ ቡሶ እንደዛ ሲነበር እና አሁን ሳቸው ላይ ሰው ከሰሙ ምንድን ነው የሚለው ያ ነገር ምንድን ነው ከዚህ ፈረስ ነው ያ መከላከያ ይ ነው ሰው ይሄ ይችላል ነው የሚያስበኝ ምንድን ነው አንደ ያይ ቁጣም ትልቅ ካሊበሩ ደግሞ አቅም የሚጠይቅ ቦታ ምናምን ቢል ይሰው ይያማል ነው ወጣቷል አይደል ይያማል ታዲያ ይተራስ ነው ኢንዘፎርሞ ኦፒኒየን ነው የሚሰጠው ይሄ ወጥ ነገር ይኮን ይችላል ገጭዋለሁ ውሸት አይችልም ካለ ግን ያ አቅም ይፈልጋል ኢንዘፎርሞ ታዲያ ኦፒኒየን ከሰጠ ግን ያ ነገር ምንድነው መከላከያ ይሆናል ታዲያ ማለት ይቻላል ያው የኢትዮ ፐብሊክ ፊገር ላይ ያለ ነገር ነው 46 ይሄን ነው የሚያወራው ስለዚህ አንድ ውሸት ሐሜት ነው ካለ መከላከያው ምንድነው ማለት ነው public interest absence of intent to injure absence of intention መከላከያ ሆነ አይሆን አንደኛ መከላከያ ምን ማለት ነው public interest 46 ላይ ሁለተኛ መከላከያ truth ነው የተወራው እውነት ከሆነ ለጻፈውታል ግልጽ ነው 47 አንድ የተወራው እውነት ከሆነ ቀደም ዳባቸው አቶ አበበ ካቶ ከወይዘሮ አስርጋ እኛ እንደሳረካየውና ነው ወይ ተወራው መጨረሻ ላይ ወለት ነው እንዴ ተወጣለ ወጣ? ሀ? ዲፌንስ ነው ወጣለ ተወጣለ ተወጣለ አሁን ዲፋሚሽን ዲፌንስ ምንድነው? ፐብሊክ ኢንተረስት ኤንድ ትሩዝ ብቻ አብሰንስ ኦፍ ኢንቴንሽን ቱ ኢንጁር አናዘር ኢዝ ዲፌንስ ለቀጥል ኤክሰፕሽን ኤክሰፕሽን ደግሞ ትሩዝ ሀሜት ይሆናል ትሩዝ ሜቢ ዲፋሚሽን መቼ when there is intention to injure outright ይቀደሙ intention to injure አሰልክም ለነበር አይደል ውሸት ከሆነ intention to injure ሳይሆን ሐሜት ነው እውነት ግን ሐሜት የሚሆነው intention to injure ካለ ለገመው ውሸት ሐሜት ነው ውሸት ግን ሐሜት የሚሆነው even without intention to injure ነው ሐሜት የሚሆነው ውሸት without intention to injure ሰው ይሁን ለማለት ሳይሆን ለዚህ ወሬ ለማራዘም ብቻ ካንድ ወልኛ ጋር ምን እየተባለ እንደው ብላው ነው የሆነ ወሬ ሳይሆን ነው ያላን ለማራዘም ምን አባበለኩ እንዴው ለካማስ ወቁ ማጣለቁ አለ እንጂ ቢዝነሳችን ወቀቱ ብሎ ምናምን አልኩኝ ግን እኮ እሱ አጀንስት እንዲሆን እኔ አጀንስት ሆኜ ከረከብ የሚጠፍና መንገድ ሳይታወቀ ያልካል አሁን ተሽፍ ይብራል አይደል የለም እኔ እንደው መንገድ ለማራዘም ነው ሆኖም ግን እስቲል ውሸት ስለሆነ ጠያቂ ነኝ ሐሜት ነው ትሩዝ ከሆነ ደግሞ ትሩዝ ለምሳሌ እንዳልኳችሁ ቅድም አታውደረ ኮይዞር አስተርጋን ያለ ሲስ ላይው ለምሳሌ ጓደኛ አይ አባበኩ ታመሰው ነው እሱ እንደው ምናምን ሲል አይ ነው ነው ይሄን ታርግልኝና ኮይዞር አስተን ቢሻረጋቸው አሁን ይሳውራ ስለ አበበ ለመብራት አስቀየ ነው አይደለም ይሄ ከሆነ ትሩዝ ነው ኢዝ ኖት ዲፋሜሽን ስለዚህ ለዛ ነው ሆኖም ግን ያቺ እውነት ያወራዋት ግን ኮምፕሊት ሰው ይሆን ለመብራት ዳር ለመብተን ከሆነ ግን አንይ ሆና ለምሳሌ ኮምቢሊ ወይ ለሚሱ ወይ ለሌላ ሰው እንዴው ምን አይነት ልጅ ነው እዩቺ ያፋበረ ሚስ ወይ ተዋበረች እንዴት ማራምት ነው እንዴው ይገርማል እኮ እንዴ ማጋጨው እሱ እሷ ለማገር ለምን ተለማቴ እና ይያሉ ሐኒት ባወራ አሁን ሐሳቢ ግልጽ ነው አይደል ኢንቴንሽኑ ኢንጆር ነው ወይ ነው ክራው ለማቀስ ይሄ ከሆነ እውነት ወደም ተቀየረ ወደ ሐኒት 47 ነው ሱለት ላይ እሺ ዘን ኮስታራ ከሰው ይበርየት ምንድን ላይ እውነት ነው አይደለም ግጥቶ በዚህ ስለዚህ ነገር ያ ያኛው ስታዲያ ማለት ነው ሁለቱ ከተከፈለ ነገር ያለው ሁለቱ እኮ እውነት ነው ግን አንደኛው ላይ ትዳሩ ለመግራት ነው አንደኛው ግን ትዳሩ ለመግራት ሳይሆን የሰው የሆነ ክርክር አይ እንደዛ አይደለም ብዬ ጓደኛዬ ነው ከጓደኛዬ ጋር ምን ይቀርብ ጉዳይ ዙሮ ዙሮ ይሄ የማጥራፍ ኢንቴንሽን ነው ኤቪደንስ ነው የሚሆነው የማጥራፍ ኤቪደንስ ነው ግን ዳባቁ ግን ኢንቴንሽን ቱ ኢንጁር አሁን ወሸት ሐሜት ነው አልኳችሁ ውሸት ሐሜት እንዲሆን
in the absence of intent to injure defense karala mala so you know that yesum basum ushak kavana dress hanif and you know selezi ushak hanif musibata makalaka mi yono tobe tarasin thuruz no thuruz exceptional thuruz hanif no thuruz hanif no mecha if the truth is spoken with intent to injure another defamation ላይ ውሸት ላይ እኮ ኢንተንት ኢንዱ የለም ኢንተንት ኢንዱ የለም እዚህ ጋር ኢንተንት ኢንዱ አለ ብዥ ስለሚል ፈተና ላይ ይሄ ነገር በጣም እነሱ ስለሚወዱት በደንብ ይገባችሁ ደስ ይላል ያልገባው ካለሽ ከዛ ካለ እሺ የሱኛው አብሰንስ ኦፍ ኢንተንት ነው የቅድሙ ተቃራኒ ብዬ የለ ትሩዝ ሀሜት እውነታው ሀሜት ነው ብሎ ከከስበን ያለ ሰውዬ ምንድነው ዲፌንሲ አብሰንስ ኦፍ ኢንተንት ሚዩ ውሸት ለመግባት ስብ ያለ ግልጽ ነው ውሸት ዲፋሜሽን ሲሆን አብሰንስ ኦፍ ኢንተንት ሚዩ ዲፌንስ አይደለም እውነት እውነት ግን ሀሜት ከሆነ ምንድነው absence of intention defense ነው በደንብ ገፋፋሪ ነገር እሺ ሌላ ያልገባው ካለ ወይ ጥያቄ ለባው ግን ማለት እሺ intent to injure የትኛው ሰው ነው ጥፋቱን የፈጸመው ነው ወይስ በተቃራኒ ሌላው ሰው ነው injure ለማድረግ እንትን ሲል አይ የሚታመም ሰው ነው የሚታመው ሰው ለመጉዳት ቀደም አንተ ዳሩን ለማፍረስ ወን በዬ ከሆነ አዎ ስለነሳ በቀጣ አቶ ገብረ ማለት ነው የሚታመው ሰው ነው ምክንያቱም ሌላው ልጅ ከሆነማ የዚህ ጥያቄ ይነሳል የበስት ኢንተርፌስ ጥያቄ ይነሳል ቲዩ ፕሮጀክት 33 ላይ በነገራችን ላይ አባ በንሳዋራ እኔ ለአብርሃም ነገርኩ አይደል ያንተ ስለከ ፐብሊኬሽን ይባል ቢለቱ ፐብሊኬሽን አታደበኩ እንዴ ዲኖ በየላ አብርሃም ስነግረው ምን ይባላል ይሄ ፐብሊኬሽን ፐብሊኬሽን ይሄ እጥመት ለማለት አይደለም ስናማ ሂደቱ እኔ ለአብርሃም ስነግረው ፐብሊኬሽን ይባላል ፐብሊኬሽን ይባላል ምን አልባችሁ ለምሳሌ ወል እኔ የብርቱ ፈራነብ አይደለ ቀለምቱ ፈራነብ ስለዚህ የሆነ ሰው ደብዳቤ ግን በወረቀት ሰጠኝ ይላል ጽፎ እንካይቻት ለባስ ከዛ አብርሃም ሲያነብልኝ ዮሐንስ ብሎ ሚገርም ሀሜት ነው በቃ ዮሐንስ እንዲህ ነው እንዲህ ነው እንዲህ ነው ወይ እንዲህ ነው ይላል የሌለብኝ በመሆኑ አማኝ በወረቀት ማለት እሺ አሁን ሀሜት ነው ይሄ አይደለ የውላ ወረቀቱ ላይ ለምሳሌ ዮሐንስ ኢሞራል ነው ወዘተ ወስተ የተሳደበ ወይ አማኝ ይላል ኢሞራል ነህ አንተ ሰራ አትወድም ኢቭን ግን በስራ ላይ አትቾት አይደለም ብሎ ይሄ ግን በመጥፎ ለተመሳሳይ አንድ ስለዚህ ወደ መሰረት ያው ሀሜት የሀሜት ምሳሌው ብሎ እዛ ላይ ኢሞራል ምናምን ብሎ ማማት ነው የሚለው ለቢዝነስም ለምሰራው ስራ ብቁ አይደለም ወረቀት የሰጠኝ ግን እሱ ይሄ ወረቀት እኔ ማንበብ ስለማልችል ግን ለአብርሃም ሰጠውትና አብርሃም አነበበ ሀሜት ነው አይደለም አይደለም ሪ ፐብሊኬሽን ይባላል ይሄ ሪ ፐብሊኬሽን የቅድሙ ይባላል በቀጣ ስለነገረው ፐብሊኬሽን ይሄኛው ግን ሪፐብሊኬሽን ቃሉን ታውቁት ነው ኦኬ ለያ ጥያቄ እሺ እኔ ለምሳሌ አበበ የወይዘሮ አስቴርን ጉዳዩ ወይዘሮ አስቴር ለማማት ለአበበች ለሚስቱ አወራ ይገርምሻል ብቻ አስቴር ኮልየው ይሞራለች ይገርምሻል እንዴው ዝም ብላ እንዲህ ትላለች እንጂ ያለ ነገር ለሚስቱ ሀሜት ማለት ነው እ ለሚስቱ እኮ ነው በይና ባባ ለምሳሌ አለቃ ለጻፊ የሆነ ነገር ሳጽፋ ሀሜት ማለት ነው አይደለም ወይ ሌሎች አገራት ላይ ይሄን ነገር ተፈሎታል ለምሳሌ ባል ለሚስት ሲናገር ሀሜት አይቆጠርም እና ሀሜት አይደለም ለምንድን ነው ይሄን የሚያነሱት ቲዮሪው unit of persons እንይዛለን ማለት ነው በዛ መሰረት ግን እኛ ጋር ላይ ዲቪዥን የለም
እንደዚህ ከሆነ ምን አገኘን ወታላ አስተምራ ስለዚህ ሐሜት ባለ ማስተም የለም አሁን ካርቲክል አባራት ጀምራችሁ እስከ 43 ታገኙ ስታነቡ ይሄን ታገኛላችሁ የለም ኢቭን በትክክል ደረጃ የለም ኦኬ ሌላ ቆይ ነገር ገብቷችኋል በሚል ማለት ሲሰባላይ ከሆነ ብሎ ግዴም ያደረገው ባለስልጣን ለማውረድ ማለት ነው አሁን ግዴም ስለሆነ እንደዛ ታለ ኦኬ ፓብሊክ ተራስ በግል ፓብሊክ ተራስ ነው ትክክል ግዴም ነው ግን ፓብሊክ ተራስ ውስጥ ደግሞ አንደጋገር ሹር ነው የለበት ይዘበሙ ፓብሊክ ኦፊስ ይሞናል ለምሳሌ አለቃው እንዲወድለት አንተ አይቻለው እኮ እንዲሰራ አንተ ሙስተኛ እናም እንዲሰራ መረጃው አለ ካልከው እኛ ቆመን አንይዳለ ኖ ሀጊቱ ነው ምን ያረጋጋት ሊጠየቅ ይችላል ግን ማለት ዲፌንስ የሚሆነው ግን በቻሌንጅ አርገው ግን ቻሌንጁ ግን ይንዘፈርሞ ፓብሊክ ኦፒኒየን ማለት እንጂ ፓብሊክ ተራስ ነው ፓብሊክ ተራስ ሲል በነገራችን ላይ ይሄ ቅድም ዳባችሁ ፓብሊክ ለማለት ብቻ ሳይሆን ፕራይቬት ሴክተሩ ፕራይቬት ሴክተሩ ፓብሊክ ሴክተሩ ደብሎትም ያገለግላል ለብሩቱም ለምሳሌ ለአንድ ካምፓኒ ውስጥ ማለት እኮ እንደው እዚህ ምን ይሆን አይመስለኝ ካምፓኒ ብዙ ነው ሰብስብ ነው እንደው ምናምን አንተ ነው ፓብሊክ ተራስ ነው ወይ ሌላ ነገር ጥያቄ የለም ኦኬ ባክ አይተገባችሁ ከዛ ውጪ ለምሳሌ 50 50 ቴጂ ባተሪ ከሚስ መደደም ናም ይነገር ነው 53 ላይ ትራስ ፋስ አለ ፕሮፐርቲን ያላግባብ ያለው ሰራት ያለ እነኚህ ሁሉ ያጠይቃሉ 55 ላይ 55 ላይ ኦፈር ኮንትራክት ውስጥ ነው 55 ላይ እዚህ ላይ ኮንትራክት ኦፈር አወራን አይደል አንዳንዴ ግን ለሆነ ሰው ኦፈር ከላካችሁ በኋላ ሰውዬው ኦፈሩን ለመቀበል ብዙ ዝግጅት ካደረገ በኋላ ኦፈሩን ስታፈርሱ በ55 መሰረት ኤክስትራ ኮንትራክት ይጠይቃላችሁ በ255 መሰረት ኮንትራክቱን ለመጠየቁ ታንክ ዩ አላ ለከ ማክሴፋስ ገና ስለዚህ አክሴፋስ ገና ስለሆነ ኮንትራክቱዋሊ ልብበሉ 37 ቅድሚያ ይየ ነው 237 እና 255 ይለያያል 237 ለአንድ ኮንትራክቱ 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 የኢፎርሙ ሁለመናው አንቆ አክሴፋስ ነው ኦፈር ካለቀ በኋላ ለሚፈጠር ነው ስለዚህ እንደዛ ከሆነ ኮንትራክቱ ይዛው ነው 255 ላይ ግን ያለችው ኦፈር ነች ኦፈር ብቻ አለች አክሴፋስ የለም ሰው ይሁን አክሴፕት ለማድረግ ዝግጅት አጠናቀቀ ሁሉ ነገር አድርጓል ሁሉ ነገር አድርጓል ይሄኔ ኦፈር ሙሉ ካረጋ ያሰውዬ ምን ይሆናል ማለት ነው በዚህ መሰረት ጠይቃ ምሳሌ እስጣችሁ አይደለ ኦኬ እሺ አቶ አበበ አበበሽ ያገባ ተነጋግረዋል እኮኛው ነች አበበሽ በጣም ወዳጅ ችግር የለም አገባለሁ አለችው ለምሳሌ ሰው ሁሉ ለመቸው ለመሰራቅ ለጥራን ይቀመዋል እና ከዛ ነው መምራችንን ምን አናስተካክል ማለት ያለችው እሱ ያለ የለውም ያማጠ ቤትም ምንም ምንም እየሰራ ነው ካያሟላል ከዛ ከ38 ላይ ይቀርታ እኔ አልችልም ሌላ ሞድ ሰው አግኝቻለሁ አለች አሁን እሺ ምን ሆነ ማለት ነው ጠይቃለች አጠየቀች በዚህ አስክም ሰጠይቃለች በዚህ አስክም መሰረ ዩ ሲ ለምን ኮንትራክቱ ምን ገና ሳልገቡ አልተፈጸመም አይደል ኦፈር ብቻ ነው ያለው ኦፈር እሺ ብለው ማን ነው እሱ ሲጠይቃት ችግር የለም እንትኑ ማን ነው ጋብቻ ስፔሻል ኮንትራክቱ ነው ጋብቻ ስፔሻል ነው ግን በደንብ አለ ግን ማለት ያው ስፔሻል ኮንትራክት ነው እሱ ስለዚህ ይሄኔ ጋብቻ ከመፈጸሙ በፊት ግን ከመፈጸሙ በፊት እሷ አይሆንም ካለች በምን ይሆናል ማለት ነው በሃያ 55 መሰረት ትልቁ ምሳሌ ለምሳሌ እንደዚህ ታርጓለሽ ያው ታውጂ ነው ምን በልስ ከፈው ምን ነው በሚጠራ ጉድ እሱን ማለት ነው ኔክስት ምገባው ኳንተም ኦፍ ዳሜጅ እዛ ጋር መልስ እንትን እንዳይደረግ ተብየን እዛ ይመለሳል ታውቀ ለፈው ይነገር አቃ ይሄ በደንብ ያዙ ከዛ ስትሪክት ሊያብሪቲ ንግባ ፎልድ ይደረሳል ስትሪክት ሊያብሪቲ ስንት ነው 66 ላይ 66 54 የተለየ ነገር ነው እንዴ? 54 ፕሮፐርቲ ፎል እንት ሙበብ ፕሮፐርቲ 54 53 እንት ኢሙበብ ነው 54 ሙበብ አሁን ልቀጥል? እሺ ኦኬ ተጨማታችሁ ላይ መጀመሪያ አካባቢው ለማየት ሞክሬ ነበር ከደ
ወሬ ሲመጣ መጀመሪያ ካይሳይ 28ን ለምሳሌ አንድ ፎልት አለ ለማለት ይልና ኤሌመንቶች ብሎ ማለት ነው። ቅድም ባስቀመጥኩት ቦታ ምን እንደሚያለውሱ ፎልት ኮንዳክት ዳሜጅ ኮሴሽን እና ኤግዚስታንስ ኦፍ ዘ ሎ ፕሪስክራይቢንግ ዛት ፎልት ነገር ካሰበለው በፍጹም እንደላለ ኤግዚስታንስ ኦፍ ዘ ሎ የሚያስፈልገው ለኤክስትሪት ሊያብሊቲ እና ለቪኬሪስ ሊያብሊቲ ተጣጣለ አይደለ? ለፎልት ህግ አይደለም የሚያስፈልገው ኤሌመንቶች አሉ አይደለ? ኤሌመንቶች ካሉ ድረስ በቃ የተገኘውን በሙሉ ወደዛ ያምጣችሁ መዶል ችግር የለም። እንትን ከሆነ ግን ስትሪክት ሊያብሊቲ ከሆነ ግን ህጉ በግልጽ ካላስቀመጠ በስተቀር አያሰጥም። ህግ ስትሪክት ሊያብሊቲ በግልጽ ማስቀመጥ አለበት። ታዲያ ስትሪክት ሊያብሊቲ ህጉ በግልጽ ያስቀመጠው ማን ነው? አንደኛው ኔሰሲቲ ነው አይደለ? 66 ላይ ማን አለ? ኔሰሲቲ። ሁለተኛው አክቲቪቲ ማንኛውም አክቲቪቲ ጎድ ኢንጁሪ የሚያደርስ ከሆነ ተመሰረተ ያለው ልብ በሉ ጎድ ኢንጁሪ የሚያደርስ አክቲቪቲ ወይም ጎድ ኢንጁሪ ያደረሰ አክቲቪቲ ይሄ ስትሪክትሊ ያዘ ፎልትለስሊ ሊያዝ ያስደረጋል እ ሲሳትሪ ስለያለው ደግሞ ማነው ሲጀመር ሁለት ሶስት ናቸው ይላል ሶስት ናቸው አክቲቪቲ አኒማልስ ኤንድ ፖዚሽን ኦፍ ዳንጀር ኦብጀክትስ አክቲቪቲ ፖዚሽን ኦፍ አኒማልስ ኤንድ ፖዚሽን ኦፍ ዴንጀር ኦብጀክት ናቸው ሶስት ናቸው። አክቲቪቲ ስንል እንግዲህ አንደኛው 66 ነው ስቴት ኦፍ ኔሴሲቲ አንደኛው 67 ነው ማንኛውም አክቲቪቲ ሆኖ ግን በዛ አክቲቪቲ ቦርዲንግ ይመረጣቸው ሌላው 69 ነው ዴንጀር አክቲቪቲ ሆኖ አልትራ ሃዛርድ አክቲቪቲ ይባላል። እንግዲህ ለምሳሌ ከተማችን ላይ ለመዘጋጃ ጉድጓድ ይቆፈሩ ምናምን ይተዋሉ አይደል? እሱ ለምሳሌ ፖይዘነስ ሳብስታንስ አንዳንዴ የሆነ ኬሚካል ይረጭ ይባልና ለአካባቢ ጥንቃቄ ሳይደረግ እንደበረ ነገር አደገኛ ኢንዱስትሪዎች ለምሳሌ እነዚህ ነገሮች ዴንጀር አክቲቪቲ የሚላቸው እነሱ ነው። ሌላው 71 ላይ አኒማልስ ሌላው 77 ላይ ቢልዲንግስ ሌላው ማሽንስ ኤንድ ቪክልስ 81 85 ፕሮዳክትስ እስኪ ንገሩኝ ምን ምናብኛው ስቴት ኦፍ ኔሴሲቲ ቦርሊ ኢንጁሪ ላይ የሚያስከትል ማንኛውም አክቲቪቲ ዴንጀርስ አክቲቪቲ አኒማልስ ቢልዲንግስ ማሽንስ ኤንድ ቪክልስ አይደለ? እንግዲህ እነዚህ ህጉ መጥቶ ሳተመጣቸው ናቸው ወይ? አሁን ሌላ ጠይቃችሁ ለምሳሌ ያን ሰው ግቢ ውስጥ የነበረ ዛፍ በማርጀቱ ሊሆን ይችላል ለሊት ማለት ነው ለሊት ንፋስ ሲነካው ወደቀና የጎረቤት ቃ ሰበረ። እነኚህ ሰዎች ጥፋት አለባቸው የለባቸው? እ? የለባቸው አይደለ? እሺ ንፋስ ነው ይጣለው። እሺ ንፋስ አላረጀም። እሺ ንፋስ አለ። ምናልባት ካረጀ መከላከል ነበረባቸው ማለት ትረዩ ዛቅ አስማን ሲጨበር ንፋስ ይላል ዛፉ ንፋስ ደል ታለውና ጎረቤት ቴሌቪዥኑ ምናምን ተባበረ እ ጥፋት አለ የለም? አለ። ጌታ አለ ጥፋት አለ ጥፋት የለም። ስለዚህ ኮምፐንሴሽን ያገኙ ማለት ነው እንዴ? እ ያገኛል በምን አጣር ሲገል ሪስፔክት ኦፍ ፎልስ ነዘስ አሃ ስማ ደግሞ ሪስፔክት ኦፍ ፎልት ቢኖርማ ከስንት ነው? ኖ ልክ ነህ። ሪስፔክት ኦፍ ፎልት ጥፋት ባይኖርም ምን ያለ ጥፋት ነው የሚለው አይደለ? እኮ ያለ ጥፋት ጥፋት ካለፋ በፎልት ቤዝ ነው ምን እንዳለ በቀደም ቅድም ያየናቸዋሉ አይደለ? ጀነራል እና ስፔሻሉ ጥፋት ካለ በዛ ጥፋት ከሌለ በዚህ ነው። እንግዲህ ይሄኛው ጥቅሙ ለማለት ለቢት ነው። ቢት ፎልትን ፕሮቭ ያደርግ ሙዚቃ ከሆነ ስለዚህ ጥፋት አለ የለም። ሪስፔክት ኦፍ ፎልት ማለት ጥፋት ባይኖርም ነው የሚለው ትክክል ነው። ጥፋት ባይኖርም ማለት ስለሚልቃው እ ግን እኮ ጥፋት ባይኖርም ካለ በኋላ ግን ህጉ ለዘረዘራቸው ኦብጀክት ብቻ ነው ተጠያቂ የሚያደርገው። እነዛ ኦብጀክት ደግሞ ቅድም ተናገርኩ አይደለ? አሁን ስትሪክት ህጉ ሳስቀምጥ መጥተስ ምን ይችላል? በፎልት ቤዝ ያለው ስትሪክት ሊያብሊቲ ከሆነ ተጠያቂ የሚሆንበት ያ ኦብጀክት በግልጽ መቀመጥ አለበት። 27ቱን እስቲ ይጣም። 27ቱ እኮ ፕሮቫይድ ባይ ሎ ምን ነገር በግልጽ አለ። 27ቱን ተመከረ። 27 ሁለት ነው ሁለት
Where is the loss of property? Okay, alle law mi nagar yelle alle aw selezi hikku hatakkaselim yan object specifically mena yarek malatno asi portulasi asi nida kobo wede yidalno wede portu yidalno awun yidum kitasi kasa age yidalno zafo ko betu nam zabaralno bakay kasa yidalno makalakaw yidalno bahala yidalno 87 27 awun 87 portu yidalno 87 Okay, so Anbo. Without prejudice to the provisions of the preceding article. The preceding matanamanacho, Kadimayanato. Vehicles, machines, buildings, animals, dangerous activity, set of necessity and nomadism. Neza, Nitabakuno, Yuna, she. The owner or keeper of an object shall be liable for any damage caused by the object only where he has committed an offense. You see, only where he has committed an offense. ከነማን መስተከረ የሚለው without prejudice to the preceding article የቀድሞቹ እንደተጠበቀው ነው ሌላ ኦብጀክት ያዘረጉ ተያያዥ የሆነ መቼ ነው when he commits an offense ዛፉ እንግዲህ ከቀድሞ ውስጥ የለም animals buildings machines vehicles ይያሉ አለ ከነኝ ውስጥ ዛፍ የለም አለ ስለዚህ ያ ሰው ጥፋት ካጠፋ መስተከረ አይተምም ማለት ምናልባት ዛፉ በጣም አርጅቶ ከመካሪ ያስፈልገው ከሆነ አይ መብራት ነበረበት ወዘተው ወጣ ብለ ተነካከረ ይችላል ዶክተር እያልካለው ምንድነው ፎርስ ቤዝ ዲያሊክ ከሆነ ህጉ ድግቱን እንዲያስተምጡ አጣጥ ግድ የለም ባይቀመጥ በ28 ወይ ደግሞ በ35 መሰረት እንደምንም አካተን ልንቀጣው እንችላለን ስትሪክት ዲያሊክ ነው ቢኬቪስ ግን እገሬ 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 ብሎ ህጉ በግልጽ ማስቀመጥ አለበት ምክንያቱም ምንድነው ለምንድነው this is exception exception is not ዶክተር አዎ ስለዚህ የቀድሞ ዛፍ እንደተሰረ ካለ ነፃ ሰውዩ ባለ ዛፍ ማለት ነው አሁን ልቀጥል አሳውቀው ካለው ስቴክ ያብይ አዎ ወይ 86 ስቴክ ኦፍ ኔክስት ነው የሚለው ማን ነው 66 ያው ሳብቱ ላይ ታየው ቪክቲም ስፖት ስፔንስ አለ 67 ላይ ደግሞ እንዲሁ ምን አለ ይው በሆነ አክቲቪቲ ቦርዲንግ ዱሪ ካደረሰ ነው የሚለው ሳብቱም ቪክቲም ስፖት ስፔንስ አለ ካላሶ ቪክቲምስ ፎር ዲፌንስ ነው የትኛውም ቦታ ላይ ተጎጂ ካጠፋ ዲፌንስ ነው የሚሆነው 68 ላይ ስፖርት አለች 68 ላይ እንግዲህ ቦርድ ኢንጁሪ አክቲቪቲ ወደ አክቲቪቲ ቦርድ ኢንጁሪ ካደረሰ ተጠያቂው በያቀዋለው አለ ስትሪክትሊ ሆሮን ግን መከላከያው ማለት ነው አንደኛው ቪክቲምስ ፎር ነው ቪክቲምስ ፎር ነው ሁለተኛው ደግሞ ያ ጉዳት የደረሰው ኢን ስፖርቲንግ አክቲቪቲ ከሆነ ነፃ ነው ስቴዲየም ላይ ለምሳሌ ሁለት ተጫዋቾች ሲጫወቱ ለምሳሌ አንደኛው ተጫዋች ሌላኛው ነገር ቢጎዳው ምንድነው የሚሆነው? ሀ? ነፃ ነው። ነፃ ነው የሚሆነው በስፖርት ውስጥ ሊቀየር ይችላል በዛው በክለባቸው እናም በደንብ መንካን በኤክስትራ ኮንትራክት ላይ አይጠየቅም። ምን ከሆነ ይደለይ ጥፋት ሆን ብሎ ያጠፋው ጥፋት ማን ከየለ ተካ አይጠየቅም። ኢቭን ስፔክታተር ቱ ስፔክታተር ሲጨፍሩ ምን ሲሉ እርስ በርስ ሊጎዳብ ይችላል አይደል? ስቲል አይጠየቁም ቲዮሪው ምንድነው ቲዮሪው ቮለንተሪ አሳምፕሽን ኦፍ ሪስክ ይባላል ቲዮሪው ቮለንተሪ አሳምፕሽን ኦፍ ሪስክ ወደ ስቴዲየም ስትሄድ አንተ ሪስክ አሳምፕሽን ለማድረግ ቮለንተር ልሄዳለሁ ፈቅደሃል ቲዮሪው ቮለንተሪ አሳምፕሽን ኦፍ ሪስክ ከዚህ በስተጀርባ ከስፖርቱ በስተጀርባ ያለ ማለት ነው ቲዮሪው ቮለንተሪ አሳምፕሽን ኦፍ ሪስክ ስለዚህ ሪስክን አስቡ ለማድረግ በቃኛ ሆነ ስቴት ስኬፕ ድረስ ይጎዳው አካል አይጠይቅም ስትራክ ኮንትራክቱሊ ማለት ነው። ሆኖም ካላጠፋ በስተቀር ያው እንዳልኳችሁ ጥፋት ነገር ካለ ወደ ፖሊስ ቤት ስለሚሄድ ችግር የለም። ግን በጨዋታ ፕሮሰስ በእናምን ያ ሰው ኢቭን ቢሞት ራሱ አይጠይቅ ይችላል አይጠይቅም። ለምን ጆሮ ቮለንተሪ አሳምፕሽን ኦፍ ሪስክ ይላል። ለምሳሌ ከግብ ኳስ በጣም ሹት ፋይል ማን ይባል ደግሞ ተጫዋች ማናልከ ፕሮጀክቶ ካርሎስ ያልከ እሺ አሁን ካርሎስ ሹት ወደ አንድ ነው አይደል ለምሳሌ ወደ ጎል አስገባ ወደ ተቃራኒ ጎል አስገባለሁ ብሎ ሲመጣ አለፈና ከተመታች ውስጥ ያንዱን ሰው እዚህ ጋር አይኑ ላይ አጥንታረፈ አይኑ ጠፋ ይተጀግራ ጠይቀማ እ
አንጠይቅም ቮለንታሪ አሳምፕሽን ኦፍ ሪስክ ቲዮሪ ዲፌንሱ ምንድን ነው ቮለንታሪ አሳምፕሽን ኦፍ ሪስክ አይጠይቅም ማለት ነው የነከሰው ጠይቃል ከስፖርት ኮንዳክቶች ስለዋል አከለላው አሁን ስታነቁ በጣም ቀላል ይገባል ቀላል እንዳልኳችሁ ሪስፔክቲቪቲ ከፖርትፎሊዮ የሚለየው በደንብ ይገባል ይሄኛው ኦንሊ ፕሮቫይድ ባይ ነው ህጉ እንደዚህ ብሎ ታክሶ ካልተጠበስተካ አክሊ ኮንት ነገር ያኛው ግን በይለምን ቅድም ሎ ኦፍ ቶርት ያልኳል አይደል አትሊስት በሎ ኦፍ ቶርት ይገባል አትሊስት ሎ ኦፍ ቶርት ስላይ ባይኖርም በሎ ኦፍ ቶርት ይገባል ማለት ነው ኦኬ ሳፍስ ጠይቅኝ ሳፍስ እሱ ጋር ማለት ነው 69 ነው ሶሪ 69 ዴንጀርስ አክቲቪቲ ኦኬ 69 እና 27 የሚያወሩ ስለ አንድ ነገር ነው ምናልባችሁ 69 እና 70 የሚያወሩ ስለ አንድ ነገር ነው 69 ላይ ያለው ማቴሪያላይዝድ ሪስክ ነው 69 ምንድነው ያለው ማቴሪያላይዝድ ሪስክ 70 ላይ ፖቴንሻል ሪስክ ፈረኛት ነው ሰባላይ ምንድነው ፖቴንሻል ሪስክ 69 ማቴሪያላይዝድ ሪስክ አሁን 69 ሪስክ ይየው አንድ ባውስኪ A person who exposes another to abnormal risk by using or storing explosive or poison using or storing explosive device ሚለው ለምሳሌ አሁን በደማሚት ምናምን መረፈት ያለ እሱን እሱን ነው ይሄ አሁን ሊሆን ይችላል እሺ poison substance ለምሳሌ ይሄ አረም ምናምን ለማጥፋት የሚረጥ ኬሚካል በአካባቢ የሚያሰጥመ ነው ቀጥል ከዛ or by directing high tension electric አሁን ይሄ electric ነው electric power በዚህ ይጠይቃል ቀጥል or by modifying the level of cement ዘላን ይሄ ደግሞ የምግል ማን ነው መልካም ምግልን ሞኒተር ማድረግ በቃ የኛ ይሄ መዘጋጀት ነጻ ይወጣ ፈጥኖ ነው ማን ጠይቁታል እኔ ሊገማችሁ ግን የሞተ ሰው አቃለሁ በጉጓ ገብቶ የሞተ ሰው ማለት ነው ኤግዛክትሊ ዲሽን ይደካ ግራፊክ ተሰበሩ ማለት ብዙ ቻው አይደል ማንንም ጋር አይደለው በዚህ ነው መሰረቱ ይጠየቅ ነበር ያው ደግሞ ዊዛውት ፎልት ማለት ነው ፎልት ነው እሺ or by engaging in an exceptionally dangerous industrial activity መከራውን የሚያደርሱትን አሰቡ ባካሉ እሱን እሱ ማለት ነው ሌላም ለምሳሌ ወፍጮ ቤት ለምሳሌ ሂድሮ ወፍጮ ቤት ይችላልቷል ሲጮህ በጣም ነው የሚጮህ በጣም ነው የሚጮህ እሱ አሁን እሱ ባካሉ ለሚያደርሰው እንትን ያንን ማለት ነው ታዲያ እዚህ ላይ ግን እንደዛ ክሬም ለማድረግ ሪስኩ ካልደረሰ መክሰስ አይቻልም ሪስኩ ካልደረሰ አሁን 70 ተመልከቱ 70 except in the case of fault no liability shall be incurred where the value of neighboring property is reduced in consequence of an abnormal risk being created how then risk ይፈጠራል ተብሎ በአካባቢ የሚገኘው ንብረት value ቢቀንስም ካሳ አይደለም ምን ማለት ነው ይመስላችሁ ለምሳሌ እኔ ሁሌ እየተርቻለሁ የሆነ ቦታ ያን ቤት መሸጥ ፈለኩ ሆኖም ግን እዛ ቤት አደረገው ሁለት አስቸጋሪ ነገሮች ተፈጠሩ ያው በሌላ ሀገር ላይ ታቃላቸዋል ኢንዱስትሪያል ዞን ይባል ነገር አለ በእኛ ሀገር ላይ የለም ኢንዱስትሪውም ሰውም በጋራ ይኖር አይደል እንዴ ስለዚህ ከቤት አደረገው በዚህ በኩል ቅድሚያ ከፈውቷል ሚጮሆ በላው ነው ሚጮሆ ቤቱ ከናስተኛቸው በዚህ በኩል ደግሞ ዲፖል ዲፖ ተከፈተ እ አሁን እነኚህ ነገሮች ተከፈታቸው በቤት መቼም ግልጽ ነው 1 ሚሊዮን ብር ነበር እነኚህ ከወለ ከተከፈቱ ግን ምንድነው በዚህኛው የሚውሰስ ችግር አለ ወፍጮ በዚህኛው ደግሞ ሳምበ ይቃጣል የሚል ችግር አለ እ ስጋት አለ ፖቴንሻል ሪስክ አለ አለ ፖቴንሻል ሪስክ አለ ይሄት ወገ ይቀንሳል አይቀንስም በጣም የሚቀንሰው ይሄ ግን ካሳ ያስገኝም እርግጥ ነው ዴንጀርስ አክቲቪቲ በሳስ ጠይሚውት አክቲቪቲዎች በጎን አለ ሆኖም ግን ሪስኩ ካልደረሰ ማፈሪያለጅ ካልሆነ ምን ያስከትል ነው liability ask potential risk ማለት ነው value of property being reduced የሚለው ይሄ አሁን ይሄን ዋጋ በጣም የሚቀንሰው ማን ነው የሚፈልገው ይሄ ለምን ያስለማኝ ስለዚህ አሁን ክሬም ለማድረግ አስፈልገ ቤቱ ወይ መቃጠል አለበት ወይ የሆነ ነገር ማለት ነው ግልጽ ነው ነገር ስለዚህ ሳልጠ ላይ ያለ እንዳልኳችሁ አክቲቪቲው ሊፈጸም ይገባል አሁን በኤሌክትሪክ ኤሪያስ ግሩፕ ሰዎች አሉ በዛም ጠየቁ በሚጠየቀው ድርጅቱ ፍሰጠይ ነው ጉርጓ በገፈል ሞት ሰዎች አሁን መስጠት የሚጠየቀው ድርጅቱ እንዲሁም ለምሳሌ አይ ቴራ ነው አዲስ አበባ አዲስ አበባ ስሜቱ ምን አይባል ነገር ነበር መሰለኝ አይደል
እሱ የሚገርመው እሱን ከታም ጋር ተጠይቆ ነበር አስሚያዘን እና ማን ብለው ማለት ነው አሁን እሱ በዚህ ነው የሚጠይቀው ከሳቸው ሁለቱ አሁን ጥያቄ ላይ የሚጠባችሁ ምንድነው ፖቴንሻል ሪስክ ያስጠይቃችሁ ነው ብለው ነበር አሁን ትሬት ነው ወይስ ይሄ ኮስ ጋር ነው አይደል ጨርሶ ቢያጣስ ለምሳሌ ሰውየው ቤት ያከራየ ነበር ያው ገቢውን የሚያገኘው ነገር ግን በአጋጣሚ ያው ሚረምሽልን ስለሆነ ኖሮ ያው ጨርሶ እዛ ከሚከራየው ሰው አጥቶ ያው ገቢውን ባልም የከነሳው አይደለ ገቢውን ሙሉ በሙሉ ቆመ ኦኬ ይሄ ደግሞ ቤት ጨርሶ ማከራየው ምን ማለት ባዶ ቀረ ምንም አይከራየው ፖቴንሻል ነው ከረደው አይ ቲንክ ለምን ፖቴንሻል ለምን መሰለህ ንብረቱ አለ አሁን ሚከራየው ጠፋ ማለት የሚገዛው ጠፋ ማለት ነው ይላባባል አይደለ የሚገዛው ጠፋ ለምን ነው ቫልዩ ስለቀነሰ ያማል እርግጥ ነው አርቲክል ፌር ነው አይደለም ሌላ ጉዳይ ግን እንደዛ ግን ነው ምንም ነው እሺ እዚያ ፎቶ ዘቪክም ለዲፌንስ ነው የት ቦታ ፎቶ ዘቪክም የት ቦታ በተለይ ስለሚያብይ ይሄኛው በነገራችን ላይ አንድ አርቲስታለው ማሳዋ ላይነባክ ሻምፑ ላይ እንትን ዲፌንስ ካለ ስፔሻል ዲፌንስ ነው ይባላል ጀርመን ዲፌንስ ታው ከ86 እስከ 89 ከ20 86 89 ጀርመን ዲፌንስ አለና የጀነራል ዲፌንስ ትልቁ ማነው ማነው ቪክቶር ስፖርት ነው እዛም ይደቀዋል እና ቪክቶር ስፖርት ወጭ ቢሆን መከላከያ ነው ኦኬ ሌላ ቦታ እሺ ሶ እሺ ወደ 7 ልገባ እ አክቲቪቲ እናባ አንዳንዴ 2085ን ፕሮዳክት ላይ አብረን አክቲቪቲ ነው ሰዎች አሉ። በአክቲቪቲ ዲክሬሽን ላይ በአክቲቪቲ በኦብጀክት ይመጣል ይመደቡታል። ማለት ፕሮዳክት ላይ አብረን 2085 አዘዋጅ ግን አክቲቪቲ ምን ማለት ነው? ከሮነ ዲሲፕሊና 77 79 ማለት ነው። 70 ያውጣቸው እንት ነው ፖቴንሻል ሪስክ። ዲፌንስ ዊዝ 76 79 ሳውት ላይ አይደለም። ወይ ሰባንድ ላይ ነው አኒማል እ አኒማል ላይ ነው ስለዚህ አኒማል ላይ ነው ለተለመደው ኦነሩ ተጠያቂ ነው እ ካስቶሪያንም እንደዚህ ካስቶሪያን ማለት ነው ወይ ተከራይቶ ወይ ለራሱ ሊገለገልበት ተወሶ ምናምን የወሰደ አካል አለ አይደል እሱ በሱ እጅ ያለቀው ተጠየቃል ሆኖ አሁን ካስቶሪያን ተጠየቅ ቪክተሙ መጀመሪያ ማን ማወቅ የሚችል ባብዛኛው ኦነሩ ስለሆነ ኦነሩ ጠይቆ ኦነሩ እንዲማታችሁ ይከፍልና ከዛ ካስቶሪያን ጠየቀው ካስቶሪያን ደግሞ ተሰበሰበ ለተፈረደው ለዲክቱም ምቾት ይባላል ዲክቱም አሁን እዚህ ጋር ስንት አማራጭ ነው ያለው ሶስት አማራጭ ነው ያለው አንደኛ ካስቶሪያኑ ከፈለገ ይጠይቃል አይ ካስቶሪያኑ አላቀውም ኦነሩ ነው ካለ ኦነሩ ብቻውን ይሉ ይጠይቃል ከፈለገ ደግሞ ካስቶሪያኑና ኦነሩ በጋራ ጆይንትሊ ኢንተራክት ያደርጋቸዋል በ21 55 መሰረት ተጠቅሷል አይደል አልቲሜት ያብሪቲ ይገባል ካስቶሪያን ይልካል ካስቶሪያን ከሌለ አልቲሜት ያብሪቲ ይገባል ኦነር ላይ ይወካል ካስቶሪያን ከሌለ ከዛ ውጭ ምናምን ተቀጣሪ እረኛ ምናምን ከሆነ እሱ ጥፋት ካለበት በስተቀር አይጠየቅም። ግልጽ ነው። በቃ በመኪና ላይ የተባለ ነገር እ ኦኬ ስለዚህ 71 72 73 በዚህ መልኩ አለ። ቬሪ ኢዚ በጣም ኢዚ እንዳልኳችሁ ኦነር ካስቶሪያንና ጠባቂ አለ ወይ ደግሞ ኢምፕሎይ ይበለ በደንብ ውስጥ እንዲሆን ስለዚህ እሺ ምን ነው የሚጠየቀው ኦነር ፈተኛ ከሆነ እሱ ነው አዘዋጅ በካስቶሪያን እጅ ከሆነ ካስቶሪያን የሚጠየቀው ነው ቪክቲሙ የፈለገው መጠየቅ ይችላል አዘይ ነው ዘሬ ኦነሩ ከከፈለ በኋላ ካስቶሪያኑ መጠየቅና መቀበል ይችላል ነው እንጂ ቪክቲሙ ማለት አይሽም 74ን ዳራታ 74ን ተመጣጣው 74 ይተለይ ይሳሰባል እስካሁን ከዚህ ከአኒማል ጋር ይያዝ 74 ሰባና ሰረንደር ኦፍ አኒማል ባይ ዘ ኦነር ሰባን ዌር ዳሜጅ ኢዝ ኮዝድ ባይ ዶሜስቲክ አኒማል the owner of animal may relieve himself of his liability by okay አማርኛ ያዛለ ትግል ኮድ 77 አማርኛው ነው እንግሊዝኛው ጋር ትግል አለ 74 ነው ማለት ወይ ሐሳቡን ልጋራችሁና እናየዋለን ምንድነው እንግዲህ animals ጉዳት ያደርሳሉ አይደል እዚህ ጋር ወደ ኮመርሻል ኮድ ይሰራል ሊሚትድ ሊያብሊቲ አለ 74 ላይ ምን አለ ሊሚትድ ሊያብሊቲ ይህ ሊሚትድ ሊያብሊቲ ስሙ ምን ይባላል? ኖክሳል ሰረንደር። ኖክሳል NOXAL ሰረንደር። ሊሚትድ ሊያብሊቲ ኮንሰፕት እዚህ ጋር ይመጣል። ምን ይባላል? ኖክሳል ሰረንደር። ምን ማለት ነው? ምን ማለት ነው? ለምሳሌ
ያታበለበሬ የኔን አጥራፈራሽ እ የኔን አጥራፈራሽ አሁን ከፈለገ አሳበበ በሬውን ሳረን ማለት ይችላል በሬውን ብቻ ሳረን ማለት ይችላል ይሄ ያጥዋጋኩ 10 ሺህ ብር ሊሆን ይችላል ኖ 50 ሺህ ብር ሊሆን ይችላል ያጥዋጋ እ በሬው ስንት ነው ዋጋው 10 ሺህ ብር የሚስል ያገኝ ስለዚህ 50 ሺህ ብር ነው የሚጠየቀው በሬውን ከፈለገ ሳረን ያረግና ቀሪውን 40 ሺህ ብር ያደናል ማለት ነው ሳይከፍል ካረ ኖክሳ ሳረደ ማለት ነው ሊሚት ያለው ግልጽ ነው ለምሳሌ አቶ አበበ ፍየል አለጁ ፍየሏ ምን በታች ልበል ከፍየሏ ዋጋ ምን ይበልጥ ነገር ነው ጫፍ ነው ፍየሏ ልጅ ብሎች እሺ የ6000 ብር ጫፍ በላች ወይ አሁን ምን ነው የሚሰጠውስ ማለት ነው በቃ ፍየሉን አፈከበና ለጻ ይወጣል ኑክስ አፈላልተማ ማለት ነው ሊሚት ያለው 74 የሚያወራው ነው ታዲያ እንደዛኛው ችግር አለበት ብዬ ነበር አይደል ሰባላይ ስታዩ ዳሜጅ ምን አይነት ዳሜጅ ነው እስኪ ሰባላ ነው እንደዛኛው ዳሜጅ አኒማል ነው እስኪ ተከለ ዳሜጅ ምን አይነት ነው ኦል ዳሜጅ ማለት ነው ኤ ዳሜጅ ቆሞ አይደል እንዴ ምን የለየ ነገር አለ ታንኪ አማርኛው ግን ፕሮፐርቲ ዳሜጅ ነው ግልጽ ነው አይደል እንግሊዘኛው ኤ ዳሜጅ ነው ያ ማለት ምንድነው በሬው ሰው ገርሎ ለሞተው ሰው የካሳ በሬው ስንኖር ሳፋ ማለት ይሰጣል ማለት ነው እንደዛ ማለት ነው እንግሊዘኛው ምን ማለት ነው ስለዚህ በሌላ ሰው ሀፍት ላይ ፕሮፐርቲ ዳሜጅ ነው ማይንዲ አሁን ምን ያቆይ ነው እንግዲህ ኖክሳ ሳለመር ኢዝ አፕቴብል ቱ ኤ ፐርሰናል ዳሜጅ B moral damage C property damage D all C ማለት እንግሊዘኛው ችግር አለ ተጣቀፈው ለዛ any man damage specific አላረከው አንዱ ችግር ይሄ ነው ሐሳቡ ከተፈጠረ አይደለ ሐሳቡ ከገባችሁ ስሪ ይሄ ነው ይደሙ ሳብሰ ኦኬ እሺ አንይማ ነው የሚያወሩኝ እንዳልኩ ነው እንዴት ያልኩኝ ያለው ብቻ ነው ተከተለ አላሮጁን አይባል ነገር እንደዛ ነው ፖርቱጊዝ ላይ ምን ነው አመጣየከኝ ጥያቄ አይ እንዴም ሊሆን ይችላል ብዬ ሰተማረክ ይችላል እስቲ ያሉት ከሆነ ህጉ ያለው ብቻ አኒማል ብሏል አኒማል ብቻ ኖ ሞር ወይ ስሪ ነው ነው ሰባት only those animals which it is customary to keep for purposes of leisure or gain shall be deemed to be domestic animals ደብዛዛ ነው እስቲ ታብስሪ አሁን አማል ነው እንዴ ለምሳሌ ቅድም በሬውን አቋጭ አይደለ እሺ ውሻ አንድ ውሻ ለምሳሌ በጣም ውድ ነገር ያጣፈ ውሻውን ሳገር ማርክ ይችላል ውሻው እሺ ዲመጣ እ እንግሊዘኛው ላይ ግልጽ አይደለም domestic animal የሚለው እነኚህ ነበሬን ነው አማራኛው ላይ የቤት እንስሳና የቤት አራዊት ግን ይቀላል ሳብስሪን ለቴ ያመጣል የቤት እንስሳና የቤት አራዊት ተብሎ የሚል ዩሲ የቤት እንስሳ ነው ዶሜስቲክ አኒማል ነው የቤት አራዊት ደግሞ ፔት አኒማል ይባላል ፔት አኒማል እንደምንኛው በስተት ሁሉ እንግዲህ በምን ዞሮ ዞሮ አልገለጻቸውም ያው ስተት ነው የሚሆነው እና የቤት አራዊት ኖክሳ ሳራጀ አይሰራም እንደሱ ለፔት አኒማል ለምሳሌ ሙቶ ኢሙቶ ዘፈሮይ አኒማል ኖክሳ ሳረደር ካምቢ አፍቴል ኤ ካስ ቢ ዶግ ሲ ሺፕ ዲ ኤንድ ቢ ዩ ሲ አማርኛው ላይ የቤት አራዊት የሚላቸው እነሱ ነው እንግሊዘኛው ላይ ፔት አኒማል ነው ማለት ፔት አኒማል ዶሜስቲክ አኒማል ማለት ነው ማለት ነው እነበሬን የሚበሉት ምን አለ ፈረሰኞች የሚችላል ያው ለሰርቪስ ለነገር ግን ማለት ነው ግን የቤት አራዊት ለማናቸው በአንኛው ውሻ ድመት ሌላ በልማት ለለም ይመጣም ይሁንም ቆጣ ምናም ካለ ብዙ ነገር ነው ያክ ትገባል አው ኖክሳ ካረደር ቲዮሪው ሊሚት ያብይ እዚህ ጋር ይመጣል ኖክሳ ካረደር ሆሎ ኖክሳ ካረደር የሚሰራው ለዶሜስቲክ አኒማል ነው ለቤት እንስሳ ነው ለከጂ አኒማልስ ለነዶክ አይሰራም እንዴ ወይ ያው 80 ማን ነው 75 ላይ አሁን ካስቶዲያን ነው ካስቶዲያን እንዲሁ ኖክሳ ካረደር ማድረግ ይችላል እ ሆኖም ግን ትናንትና ስለ ፕሮፐርቲስ እናወራ ኖ ዋን ካን ትራንስፈር ኤ ቤተር ራይት ዳን ይካዝ ነው አይደለ
አይደለ? ስለዚህ ካስቶር ያለው ፖሰሰር ነው። ፖሰሰር ስለሆነ ኦነርሺፕ ራይት የለውም አይደል? ኦነርሺፕ ራይት ከሌለው እሱ የእንስሳውን ዋጋ ነው ሳርም የሚያደርገው ማለት ነው። እንስሳውን ሳርም እንዲያደርግ መብት የለውም አይደል? ምክንያቱም ይካኑ ትራንስፈር ኤቢተራት ዳሚያስ ፖሰሰር ጋር ከሌለው ኦነርሺፕ ራይት ትራንስፈር ማድረግ አይችልም። ስለዚህ በዛ ፈንታ ዘባሪው ኦፍ ዘዋት ዘአኒማል ኖክሳ ሳራንደር ኢንተርኔት ኦፍ ማይ ማለት ነው። የቅድሙ ኖክሳ ሳራንደር ኢንተርኔት ኦፍ ካይንድ ነው ኢንካይንድ ነው። ያሁን ደግሞ ኢንቫሊዩ ነው። ከታቻው ሳው ለካስቶዲያ 76 ላይ ማለት ነው ኖክሳ ሳራንደር 76 አፈላማ እንደፈቀላቸው ማለት ነው። አፈላማ ወይ ገዳር ላይ ለምሳሌ አዝመራ ቃያ ነገር አለ አይደል? ከፍቶች ገብቶ ያን ቃያ ይበሉት ባለ ቡቃያ ወይ ደግሞ ባለ መልጥኑ ባለ እህል ሰውዬ ከብቶቹን ይይዝና ያክታቸዋል። ከዛ ባለ ከብት መጥቶ የሆነ ለካልከፈረ አይሰጠውም አይሰጠውም። አፈላማ ነው ይባላል? አዎ 76 ነው አፈላማ። ከዛ ውጭ ቢልዲንግ 77 ቢልዲንግ ነው። ቢልዲንግ ምን ነው አሁን እንዳቆጭ ነው። ቢልዲንግ ላይ ኦነር ነው የሚያዘው ለፋተኛ ካለ እሱ ይያዛል ነው እንደቆጭ። በነገራችን ላይ ቢልዲንግ ላይ ቢሆን 78 ኖክሳል ሳረንደር አለ። አሁን ቢሆን ቢልዲንግ 78 ላይ ምን አለ? ኖክሳል ሳረንደር አለ። ኖክሳል ሳረንደር አለ። ይዛ ምን አለ? ድሮ ድሮ የህንጻ ዋጋ ትንሽ የኖርሽ ዋጋ ውድ ስለሚሆን ዛሬ ዛሬ እንኳን ኪና ብቻ ነው ይሄ የህንጻ ዋጋ ከምንዳለ ይነሳ ማለት ነው። ስለዚህ ሰውየው የዋጋውን ከፍታ ያወቀ ኖክሳል ሳረንደር አይሰጥም። ኤኒዌይ ከ78 ላይ ኖክሳል ሳረንደር ፎር ቢልዲንግ ማለት ነው። ከዛ 79 80 ኦብጀክት ሲወርቅ እንግዲህ ህንጻው ከህንጻው ላይ የሆነ ነገር ፈርሶ ሲወርቅና ኦብጀክት ሲወርቅ ይለያያል። ኦብጀክት ሲወርቅ 80 ላይ ያለ ኦብጀክት ይሆን ኦብጀክት ለምሳሌ ካርቦን ሶኮር ይሆን ይችላል። እንደዛ ከሆነ ኦኪፓየር እዛው ላይ አሁን ያለው አዛካይ ቢልዲንግ ላይ የሆነ ነገር ነው የሚያዘው 80 ላይ ማለት ነው። ግን ህንጻው ላይ ለምሳሌ ህንጻው ተፈጥሮ ወይ ደግሞ የሆነ የህንጻው ክፍል ወድቆ ከሆነ ሰው የጎዳው የሚያዘው ማለት ኦነሩ ነው ማለት ነው። ኦነሩ ነው ግን ፋቱ የኮንትራክተሩ ወይ ላከው ከሆነ ፋተኛው አዘኝ ዶክተር ሊያዝ ይችላል። ግን የሚጠየቀው ማን ነው? መጀመሪያ ለቪክቲሙ ኦነሩ ነው። ሆኖም ግን ከህንጻው የወደቀው ኦብጀክት ከሆነ ግን የሚሆነ ኦኪፓየሩ አዛታይ እዛ ቦታ ላይ ያለው ኦነሩ ከሆነ ሰየው ቃሉ ደግሞ ተከራይ ሊሆን ይችላል። ታዲያ አንድ ህንጻ ከህንጻው ተፈርቶ ነው የወደቀ ወይም ደግሞ ኦብጀክት ነው ለማለት በምን ነው የምንለየው? ቲዮሪ ኦፍ ፊክሴሽን። ቲዮሪ ኦፍ ፊክሴሽን ምንድነው? ኢፍ አ ሰርተን ኦብጀክት was fixed ወይም ደግሞ interesting ካለ fixed to the building ይሄን የማለት ጠየቀው ኦነሩ ማለት ነው። ግን its object was not inherently fixed to the building ማለት ነው ኦኪፓየሩ እንደሆነ ታው። ዞሮ ዞሮ በቲዮሪ ፊክሴሽን ነው የምንለየው ማለት ነው። አረስ ከዛ vehicles ላይ በቀደም ትራንታ ነው እናም ይዋል ለቆው vehicles እንግዲህ machines and vehicles ሰማኛ ብለ machines ማለት ምን ማለት ነው? station in a place ነው አይደለ? station ሊሆን የሚንቀሳቀሱ ነው። ይሄንስ ይንቀሳቀሱ ጉዳት ካደረሱ ያው strictly ያን ይደረጋ ሆነሩ ነው። vehicle when moving from one place to another ጉዳት ካደረሰ ምን ይሆናል ነው? ሲያደርስ ኦነሩ ይጠየቃል። አሁን ምን ቅድሙ ትወሩኝ ያለው እዚህ ጋር ኦነሩ ነው ባይፖት የሚጠየቀው። ግን ካስቶዲያን ተውሶ የተካፈለ ሊሆን ይችላል። ይሄን የካስቶዲያን ጥፋት ካጠፋ ለቪክቲሙ ኦነሩ ይቻላል ለውጭ ነው ኦነሩ አዘኝ ነው ዘዴ ካስቶሪያን ጋር ነው መከበር ይችላል የከፈለው ጥፋት ካለጠፋ እሱ ማለት ነው። ድራይቨር ካለጠፋ በስተቀር አይጠየቅም። አይደለ? ሆኖም ግን መኪናው ያደረሰው አደጋ ቦዲ ኢንጁሪ ከሆነ ግን ይጠየቃል። በአጥፋ ኤክሰፕሽን ነው 77 ላይ ያለች አይደለ? የቅድም ቦዲ ኢንጁሪ ያለበት 77 ላይ 27 ቦዲ ኢንጁሪ። ስለዚህ በአክቲቪቲ ቦዲ ኢንጁሪ ካደረሰ ግን እሱም ጆይንትሊ ኢንተራሊ ከሶስቱ ጋር ይጠየቃል። ካስቶዲያኑ ኦነሩ ድራይቨሩ። የደረሰው ጉዳት ግን ከቦዲ ኢንጁሪ ውጭ ከሆነ እሱ አይጠየቅም። ኤክሰፕት እንደተፈቀደ ግልጽ ነው። ሰው ድራይቨር አይጠየቅም፣ ተቀጣሪ ሲሆን። ካስቶዲያን ተቀጣሪ አይደለም፣ ኢንዲፔንደንት ነው። አክሽኑ ኢንዲፔንደንትሊ ነው ይጠየቃል። ድራይቨር ጥፋት አጥፋስተ ላይ አይጠየቅም ይላል። ኤክሰፕሽን ግን አደጋው ቦዲ ኢንጁሪ ከሆነ ይጠየቃል። because the law gives high consideration for personal damage ማለት ነው። ገባቻችሁ? እቺ ነገር ኤክሰፕሽን ነው
እሱ ነገታችሁ 85 ላይ 84 ላይ ኳሊቲ ነው እንግዲህ ኳሊቲ ላይ ኢኳል ሪስፖንሲቢሊቲ ምን ያህል ይከተላል ኢኳል ሪስፖንሲቢሊቲ ኳሊቲ በተለያየ ዳይሬክሽን ነው መጥቶ ሊጋጭ ይችላል ወይም አንዱ ቆሞ አንዱ መጥና ኳላ መጥቶ ሊጋጭ ይችላል ወይም ደግሞ ወደ ጎን ሊጋጭ ይችላል ወይ ኳሊቲ በዚህ ጊዜ ኢኳል ሪስፖንሲቢሊቲ ኢኳል ሪስፖንሲቢሊቲ እንደየሀገራቱ ይለያያል አንዳንድ ሀገራት እንደምን ያደርጉት ለምሳሌ ሚኒባሱ 2000 ብር ማለት ደረሰበት ሲኖትራክ 4000 ብር ያደረሰበት ተጋጭቶ ማለት ነው ስለዚህ ኢኳል ሪስፖንሲቢሊቲ ማለት ሚኒባሱ የራሱ ይቻላል 2000 ብር ሲኖትራኩ የራሱ ይቻላል 4000 ብር ፎልት ከሌለ ማለት ነው ፎልት ከሌለ እንዲደረጋል አንዳንዶቹ ደግሞ ኢኳል ሪስፖንሲቢሊቲ ቢሆን የሚሰሩት ተመሰላችሁ የሲኖትራኩ ሚኒባሱ የሚኒባሱ ሲኖትራኩ እንዲተረጉሙ ደግሞ አሉ የኛ ሀገር ተረጉሞ ግን የሁለቱን ደምር አካፈለ የሲኖትራኩ ስንት ነው 4000 ብር አይደል የሚኒባሱ ጉዳት ደግሞ ስንት ነው 2000 ብር 6000 ብር ይደመርና 3000 ብር ያወጣል ማንተ ወደ ሚኒባሱ ወደ አይደል 3000 ብር በእኛ ሀገር ግልዳ ይሄ ነው ታዲያ ኢን ዲ አብሰንስ ኦፍ ፎልት ኦን ቦዝ ፓርትስ በሁለቱ ወገኖች ጥፋት ከሌለ እንዴ ነው የሚሰራው 84 ነው ያወራው 84 ሳባና ሳብ ግልጽ ነው 84 ትደምሩና ማካፈል ነው ለምሳሌ ሚኒባሱ 1000 ብር ነው ሲሞትራኩ ደግሞ 10000 ብር ነው 11000 ብር ሚኒባሱ ይከፈላል ማለት ነው 5000 ከምናምን ያልጣው ማለት ነው ፎልት ከሌለ ሲባል ምንድነው ለምሳሌ በቆመበት አንድ በቆመበት ሌላው ደግሞ ከኋላ መጥቶ ቢገጨው ፎልት የለም አለ ያስብ ፎልት ከሌለበት ሲል እንግዲህ ግጭት በፎልት ሊፈጸም ይችላል አይደል ያልኮትም ለምሳሌ በፎልት በፎርስ ሜጀር ሊሆን ይችላል በፎርስ ሜጀር ለምሳሌ አሁን ትናንትናችን እየሰራን አንድ ሳሙኤል ታሽራከ ብሬክ ተበላሽቶበት ነው እናም ነገር ነው አይደል አሁን ፎልት ነበረበት የለም ፎልት ስለተፈጠረ ሲስተም ስለተፈጠረ ሲስተም ፎልት አይደል ፎልት የለም እንደዚህ ሊሆን ይችላል ሌላ ፈይዳ ያው ሚደርሰው አደጋ ሁሉ እኮ የፎልት ፎልት አይደለም በአብዛኛው የመንገድ ችግር ሊሆን ይችላል የምናምን ችግር ሊሆን ይችላል ለፈው ወይ ዲፌንስ ሰማራስ ስትራስ ካርባ ዲፌንስ ከሰማራስ ስትስ ከሰማራስ ጠይ ዲፌንስ ናቸው እስቲ ያብይ የጠየቁ ሰዎች የሚያነሱት ዲፌንስ ሰማራስ ስትስ ማለት ሳባ the persons declared legally liable for the creation of an abnormal risk or for a damage caused by animals, buildings, machines, motor vehicles or manufactured goods may relieve themselves may relieve yagachutno may relieve milo lai ayna tmasarakul may relieve may relieve yagachut yadi setatno may not lebaso may milo men nebaru may not may not ኦኬ አያቾ ስለዘራቸው እነሱን እስኪ ማሽንስ ምናምን ብለ ዘራቸው የስትሪት ሊያብሊቲ ተጠያቂ የሚያደርጉ ኦብጀክቶች በሙሉ ዘራቸው እዚህ ጋር ቅድም ያወራናቸው ማለት ነው ኤኒዌይ ሜይ ኖት ሪሊቭ ነው አሁን ሜይ ኖት ሪሊቭ ብላችሁ ስታነቡ ሴንስ ተጠራ ነው ሜይ ኖት ሪሊቭ ዘምሰልቭስ ኦፍ ዘር ሊያብሊቲ ቱ ዘ ቪክቲም ባይ ፕሩቪንግ ዛት ዘይ ሃቭ ኮሚትድ ኖ ኦፌንስ ኖ ኦፌንስ ያወራን ጥፋት አላጠፋውም ብለው መከላከል አይችሉም ሜይ ኖት ሪሊቭ ሳብቱን ይዩት they shall relieve of their liability entirely or in part only when the damage is due solely or partly to the fault of the victim which is it how victim is fault no one no በቃ ዝምኛው መከራከያ victim is fault እኛ ጋር ሁለት ወሪዎች እንከተላለን partial compensation theory ወይ total compensation theory partial compensation theory ወይ total compensation theory ምን ማለት ነው victim ሙሉ በሙሉ ምንም ጥፋት የለበት total compensation theory ሆነ ቪክቲሙ የተወሰነ አጥፍቶ የተወሰነ ካላጠፋ ደግሞ partial compensation theory ይሄን እናገኘው በስ ነው 2086 ንዑስ 2 እና 2098 ስናነብ 2098 ደግሞ ይዋል ሁለቱ ስናነብ ሁለት ወሮችን ይከተላል partial compensation theory እና total compensation theory ማለት ነው ስለዚህ ቪክቲሙ compensate የሚደረገው to the extent of to the extent he didn't commit no fault 50% ካጠፋ 50% ብቻ ይከፈላል ማለት ነው። 86 ንዑስ 2 እና 98 አንተ ነው ጥያቄ ላይ ኦኬ ፎቶ ዘ
ግዲ የሚለው በአጥር ላይ የሚደርሰው ነው በመገበጥ ላይ የሚደረገው ነው ተሳስተው አንዲ መብት እኮ ነው ባጥሩ ነገር አሁን ፖሊስ እንደሚል ይቆጣጣሩ ወይ ለሽ መብት ላይ ነው ከምን አንጻር ነው መኪና መሄድ ያለበት ባጥር ነው በመገር ነው በመገሩ ነው መሄድ ያለበት መኪና ስለዚህ እንደዛ ከሆነ አላጠፋማት ነው ልጅታ መንገዱ ላይ ግን በሱ ምክንያት ለምሳሌ መንገድ ላይ ገብቶ ተገልጾ ይሆን ነበር ፎልት ምን ነው አጥር መንደጠር ፎልት ከሆነ ለመኪናው ሳይሆን ፎልት የሚሆነው ለትራፊክ ለዚህ አጥር ሊቋጠር ሰው ይችላል ፎልት የሚሆነው እንጂ ለደረበ አይደለም ግልጽ ነው ፎልት ሲባል ከዛ ደግታን ታረም ተረጉሙ እንዴው ትክክል ነው ልጅቆ አጥር መንደጠር ፎልት ታዲያ ይችላል ግን ያ ጥፋት የሚሆነው ግን ለሌላ ነው መኪናው አጥር ላይ ስለማይ አጥር ላይ ተፈጸመ ጥፋት እንደዚህ ግልጽ ያንሰ ነው ይሄ ቾኩም ግብ ላይ አይ ለባቡ ሲዘል ነው ዘሎ አጥሯን ቆን ግብ ላይ ነው ሲጀመር ፍሬም እናንተ ተጽፎበት ነው አይደለ? ስቴክመንት ሲቲ ነው። ስለዚህ መንገዱን ቀጣ ቢሄድ ሰዎችን ብዙ ሰዎችን ሊጋጭ ነው። እንዳማረም ይማረክ ነበርበት አጥሩ መጋጨት ነበር። አጥሩ ላይ ደግሞ ይዘል ይነበረ ልጅ ነበር ማለት ነው። በደንብ ነው። ጥፋት መንገዱ ላይ ሆኖ በልጁንም ያብላጥ ቢሄድ ምን ሆኖ ነው እንጂ? ወይ ግልጽ ከሆነ ይሄ እሺ 86 እና ያቁጣርለ 87 ቅድም ያልኩት የዛፉ ኦብጀክትስ ቅድም ከተደረደሩ ኦብጀክቶች ውጪ ኦብጀክቶች ውጪ በሆል ኦብጀክት አደጋጅ ድረስ ባለ ኦብጀክት ጥፋት ካይለበት በስተቀር ጥያቄ ፖሊስ ትክክል ነው 87 88 ሌላው ዲፌንስ ምንድነው ኮንትራክት በኮንትራክት ከሆነ ወርጃ ታውጣው ነው ቅድም ያልኩት ነው 37 ላይ ለፎልት ቤዝ አይተን የለ ለስትሪክት ደግሞ 88 ላይ ሰማያት ጥይስ ምትላለች ዲስ ኢንተረስት ሪሌሽንሺፕ ሰማያት ጥይ ምናለ ዲስ ኢንተረስት ሪሌሽንሺፕ ይሄ ማለት ምንድነው ጥቅምን መሰረት ያደረገ ግንኙነት ጥቅምን ለምሳሌ አንድ ሚኒባስ እየተሽከረከረ ያለ በረጋሽ ላይ ሚኒባስ ውስጥ ያሉ ሰዎችን እንገራጩ ሹፌሩና ረዳቱ 11 ሰዎች ዋጋ ከፍለው የሚሄዱ አንድ ሰው በረጻ ምሄድ አንድ ሰው በረጻ ምሄድ ተታችሁልኝ አይደለ አንድ ሰው ዋጋ ከፍሎ ነው የሚሄዱ አንድ ሰው በረጻ ነው ተለምን ሆኖ እና ሹፌሩና ረዳቱ አለ ከዛ ሲሽከረከር መኪናው ምን አደጋ ደረሰና ሁለት መገረኞችን ገጨ ከተሳፋሪዎች ደግሞ ያ በረጻ ምሄደው ደግሞ እና በረጻ ምሄደውና አንድ አስ 3 4 ተሳፋሪዎች ተጎዱ በረጻ ምሄደው ተጎድቷል አራት ተፈራው ተደርቷል እ ግልጽ ነው አይደል? ሹፌሮች አይቆያሽ አሁን ንገር ያብ የፒሪስ ትራያል ያብት በምን ነው? እግረኞቹ ተገርተዋል አይደል? የነሱ የሚካሱ በየትኛው መሰረት ነው? በ ኖ እግረኞቹ ከናቸው ሚኒማሱ እንግዲህ ዳፋቹ 15 ሰዎችን በዋጋ አንድ ሰው በረታቸው እየተሽከረከረ ያለ ሁለት እግረኞችን ጎዳ ሶስት ደግሞ ዋጋ ከፍለው ከመጭከረከው ሶስት መካከለ ሶስት ተጎዱ አንድ ለዛ ይጓዝ የነበረው ደግሞ አላርም እሱ ተጎድቷል አሁን ሶስት ሰዎች ክሌም አላቸው ማለት እግረኞቹ ተስከሳፋሮች ደግሞ በዛ የሚሄዱና ደግሞ ሶስት በዋጋ ይከፈሉ አሁን ሊገም ይበላል ያ ነገር ምጣውሽ የእግረኞቹ መብት ንገም እግረኞቹ ተጎዱ ባያ ታፍላፋምስ ማፖልት ቤት ነው መኪና ደግሞ በስክት ነው የሚዳኝ በሃያ እግረኞች በሚዳኙ በሃያ 81 ከለዚህ ባክ ነገር ጋር በሃያ 81 መሰረት አሁን እግረኞቹ በሃያ 81 መሰረት ማን ይዛሉ ማለት ኦነሩ ያዙ ኦነሩ ኦኬ እግረኞች ከዛ ቀጥሎ ተሳፋሪዎች ዋጋ ከፍለው የዱ ፎስት ነው ተባለና ሶስቱስ በሚዳኙ ኮቨር ኮንትራክት ኬሪጅ ኮመርሻል ኮርላይ ኮንትራክት ኬሪጅ 580 እና ተከታዮቹ ኮንትራክት ኬሪጅ ኦኬ ኔክስት አንድ ሰው በነፃ ይጓዝ የነበረውን ተጎዳ እሱስ በ80 ዲስ ኢንተረስት ሪሌሽን ፋክት እሱ አሪ ከታቻ ከዚህ እንዳፈሱ አንድ ምንም ሲተሽከረከረ ሁለት ግሬዮችን ጎዳ
ከሳፋሮ ደግሞ ሶስት ዋጋ ከፍሎ ይጓዙትን ጎዳ አንድ በንጣል ይጓዙን ጎዳ ሶስት ትራንዛክሽን ያለ እዚህ ጋር እድለኞቹ በይቶ ተርክኖ ክሬም የሚያደርጉት በስቲክ ሊያብሊቲ በ20 81 ተመሳሳይ እድለኞቹ ተሳፋሪዎቹ ለዛ ዋጋ የከፈሉት በምን ነው የሚያደርጉት በኮንትራክታቸው ውል አላቸው ሲጓዙ በኮንትራክቱ ያ በንጣ ይጓዙ የነበረው ሰው ግን አንላኪ አያገኝ አፎርቹ በሰባት ጠይ መሰረት ዲዝ ኢንተረስቲንግ ሪሌሽንሺፕ ግልጽ ነው የ29 ሐሳብ ገፈተለው ያ ማለት እስር ተጫባስኩ ጥያቄ ታለ እኮ ተጎጂ ነው አሁን ዲስ ኢንተረስትድ ሪሌሽንሺፕ ነው የሚለው ዲስ ኢንተረስትድ ምን ማለት ነው ጥቅም አልባ ወይም ዋጋ አልባ ወይም ዋጋ የሌለው ግንኙነት እንግዲህ ዋጋ የሚለው ማቴሪያል ይሁን ታስቡ ሳቲስፋክሽን ወይ ነው እንዳትይቁ አሁን ይወጣሉ ይሄ ሰው የተሳፈው ይሄን ያለው በነፃ ነው ለምኖ ልክ ተቀብሎ ነው እንዴ ከሆነ ለሹፌሩ ወይም ደግሞ ለመኪናው ኦነር ያስገባው ገቢ የለም ስለዚህ ዲስ ኢንተረስትድ ወይም ደግሞ ጥቅምን መሰረት ያደረገ ግንኙነት ያላችሁ ማለት ነው እንደዛ ከሆነ አያገኝም ታክሲ ውስጥ ምን ይላሉ? ታክሲው ላይ ነው ሰላላለ ወጥቶ ሰዎች አስከፍሏቸው። እንደማለት አንተከብቱም ያለን ሰፊሩ መደፉ ምን ይችላል? ያንንም የራሳቸው ናቸው ተደግሞ የሚያረው ሲሰውዩ ለኮንትራክት ኮንትራክት ተስሞሩ ተቆጣው። ኦኬ እሱ ሊፈል ብሎ እነሱ ቢላሉ። አዎ ይገርማል። እንዴ ሲያምራ አዎ ይሄን ክሌም ማድረግ ይችላል ማሳት ይችላል አይ ዲስ ኢንተረስቲንግ እንዳይባል እነሱ ናቸው አንፈልግም ያለው እንጂ ነው ዋጋ ለከፍል ነበር ብሎ ፈርገታ መከራከር ይችላል የሚገርም ጥሩ ቻጅ ነው ግን አይ ቲንክ ሰበር እስካሁን ይሄ ነገር ከቻ ረባ ይመስላል እንዳንተም ትላልካልከኝ እኔ ኢንተረስት ነው ማለት ሰው ይወል ነው ለከፍል ካለኝ ያለው ነው ማለት እንደዛ ለክስ ምንድነው ሹፌሩ ወይስ ባለኮንትራክቱ? እሱማ በስ ባለኮንትራክቱ ዙሮ ዙሮ እሱ ሹፌሩ ተቀጣሪው ሹፌሩ ምንም ነገር የለውም ስለዚህ ሹፌሩ ቢጠይቁ ጉዳት ምንድን ነው አንደኛ ኢስኮራ ነው ምንም ነገር አለ ሰማይ ደግሞ እሱ ስለዚህ እነሱ 45 ሺህ ብር ነው መመሽ ቢጠይቁ ይባላል አንተ አይታንተና አንድ ተፈርከት ያነበኩ የሚገርመው ነገር 200 ምናምን ሺህ ይሰጣል ስለዚህ 200 ምናምን ሺህ ሹፌሩ ያ ቢኖረው ማቆ ምንም ሳይገድ ቢገዛ ነበር አይደል ስለዚህ ሚኒባስ ማለት ሹፌሩ ሰማን ነው የሚጠይቀው ኦነር ነው የሚጠይቀው ለምን ሹፌሩን ከጠየቀን ማለት ነው ሹፌሩን ከጠየቀን ሲጀመር ሹፌሩን የሚጠይቀው ፎርት ቤዝ ከሆነ አይደል እንደው ኤክስትራክተር ኮንትራክተር ከሆነ ማለት ነው ያ ከሆነ ደግሞ ፎርት ቤዝ ሲሆን ማለት ነው ምንድነው ቪክቲሙ ፎርት እንኮ ማለት ነው ፎርት ኢንቴንሽን ወይ ኔጌቲቭ ፕሩ ማድረግ አለበት ያ ፕሩ ካላደረገ አያገኝም ማለት ነው anyway ግሩ ነው ዲፐር ፖኬት ፕሪንሲፕል ነው የሚከተለው ዲፐር ፖኬት ፕሪንሲፕል ደህና ይችላል በነገራችን ላይ ኦነሩም ይያዝ የሚጠየቀው በሁለት ምክንያት ነው አንደኛ ሹፌር ሲመርጥ እሱ ዱኬር ማድረግ ነበረበት ማለትኛው ቲዮሪ አንደኛው ምክንያት ስለዚህ ይጠየቅ ይገባል ሁለተኛው ደግሞ ሹፌሩ ደሃ ነው እሱ ግን ዲፐር ፖኬት አለው ስለዚህ ዲፐር ፖኬት ፕሪንሲፕል መከተል አለበት ነው ለግድሙ ጥቅም ሲባል ወይ ስቲክ ያስ ቸርስኩ ሌላ ጥያቄ ካለ ዲስኢንተረስትድ ማለት እኮ በነገራችን ላይ አንደኛው ጥቅም ያገኘ አንደኛው የማያገኝ ማለት እኮ ነው ከኦብጀክቱ አደጋ ያደረሰው ኦብጀክት አለ አይደል ከዛ ኦብጀክት አንደኛው ጥቅም ያገኘ ነበር አንደኛው ጥቅም ያገኘ ወይም የሚመረከተው አካል ባለቤቱ ወይም ባለመኪናው ጥቅም ያገኘ ግን ጥቅም የሚያገኘው አካል ለዛኛው የሚሰጠው ነገር የለም ኮንሲደሬሽን የለም ሆኖም ግን እግር መንገዱ እሱም እንደሌለ ተጎዳ ነው ተጎዳ ነው ቢልዲንግ ላይ እኮ መንገድ ላይ የሚሉ ሰዎች ሊጎዱ ይችላሉ መንገድ ላይ ከሆኑ እነሱ ይጠይቃሉ እንደ ፕሬስተር ያሉ ማለት ነው አላየ ሆኖም እየተገለገሉ ከሆነ እነሱ ይጠይቃሉ እንደዛ ነው የሚሆነው ግን ዲስ ኢንተረስትድ ማለት ቀደም እንዳልኳችሁ ነው ያን ነገር እየተገለገለ ያለው አደጋ ባደረሰው ነገር ሲገለገል ነበር ይሰው ሲገለገል ግን ኮንሲደሬሽን ክፍሉ አይደለም
89 እናነሳው እንጂ በግር ለሚሉት ሶስተኛ ወገኖችን አይደለም እዛው ላይ ያሉት ነው። ይሄ ነገራችን ላይ እኮ ኮንትራክት ኦፍ እንደደርኮ ነው ግራቲፈስ ኮንትራክት ነው አይደለ? ይሄ ዲስኢንተረስትድ ማለት ነው ግራቲፈስ ኮንትራክት ነው። አንደኛው ኦብሊጌሽን አለበት አንደኛው ሌለበት። ሹፌሩ ኦብሊጌሽን አለበት የመውሰድ ያኛው ግን የለበት ግዴታ አይደለም። ኦልሞስት ግራቲፈስ ነው ያ ማለት ነው። አይ ዶንት ኖ ጥያቄ ላግም ይችላል አላውቅም። ማለት ያው ከዚህ ምን ይመርቀው ነገር ኢንተረስት የለውም ሰው ይወጣ ለምሳሌ ኮሪያና ተደረጉት ማለት ነው። እንዴ እነሱ ማለት ምን ያገኛሉ? በስመ አብ ያልተኝ እነሱ አይዳኙም። እነሱ እኮ ከ እንዳልኩ ዲዝኢንተረስትድ እኮ ግራቪታስ ኮንትራክት ማለት ነው። ግራቪታስ ኮንትራክት ማለት ነው። የጎዳና ተዳዳሪዎች ከነሱ ጋር ውላላችሁ እንዴ ነው በረንዳ ላይ ስለሚያድሩ ነው። anyway gratis contract le malat no samayat well okay lila po dinka eshi ara ana sakasar no eshi tinish tiyaki chamur khalaji i think the contract le malat question the property is called strict na report video yaranu le bemuru ያወራን ሰው ልፈቀው እሺ ጠይቃቸው ከገባችሁ እሺ in for the following offense when fault a victim should prove damage a physical contact b trespass c defamation d abuse of right dergamo a which of the following fault a victim is required to prove damage in which of the following faults a victim is required to prove damage a physical contact b trespass c defamation d intent to injure when are you defied eh eh እሺ ተለየ መስካል አሳውቅ እንት ማለት ነው። ከሚከተሉ ቁጥሮች መካከል ቪክቲሙ ዳሜጅ ፕሩቭ ማድረግ አለበት ፕሩቭ ማድረግ አለበት a physical contact አልኩ b trespass c defamation d abuse of right እ okay a ላክ ምን ነበር ከa ውጪ መጣለም ይላል ከa ውጪ ይላል ኦኬ በደንብ አልገባችሁም ማለት ነው። አቢዞ ፍራይት ነው አቢዞ ፍራይት አቢዞ ፎር ማለት እኮ 32 እና 33 ነው አይደል? እጥም ደግሞ ያልኩት ምንድነው ከ28 እስከ 37 ያለው ጀነራል ፓርት ነው አይደል? እዛ ላይ ዳሜጅ ፎልት ኮሴሽን ዲዩቲ ኦፍ ኬር አለ። ከ38 እስከ 65 ያሉት ግን ስፔሻል ፓርት ናቸው። ይሄ ላይ የሚያደርገው ሎው ሶፍትስ ነው ይላል ሲጀምር ሎው ሶፍትስ ወይ ደግሞ ዝርዝር ፓርት የሚደረግ ፓርት ነው። ግን አንደኛ ፈንዳመንታል ራይትስ ነው እዚህ ጋር እነኚህ ያሉት ጽፋት ማን ነው አደጋ ተደረሰው ደግሞ ኪሳራት ተደረሰ ሳይሆን በሲምፕል ቫዮሌሽን ብቻ ካሳ ያስገኛሉ። በዚህ ጊዜ ፕሌቲቭ ፕሩቭ ያደርገው ምንድነው ፎልትን እ ኮንሴሽንን ነው ዲዩቲከን ካለ ሰየውሱ እንጂ ዳሜጅ አያስፈልገውም። በዚህ ጊዜ የሚገኝ ዳሜጅ ደግሞ ኖሚናል ዳሜጅ ይባላል። አላቁ ነበርከ ደረሰ ንቀጥል ወይ ያ ነው ማለት ታይ እማ 38 ላይ ነው የሚወርቀው 38 ማለት ፊዚካል ኮንታክት ነው 40 ዲቨርቲ ነው 44 ዲፋሚሽን ነው 50 ባተሪ ነው አይደል 53 ትራንስፓስ ነው። እነኚህ ፋንዳሜንታል ራይትስ ናቸው። እነኚህ ጋር ሲምፕል ቫዮሌሽን ኦፍ ዘ ራይት ነው እንጂ ማለት ነው ፕሩቭ ማድረግ ያለበት ያን ይላል። አሁን ኮይል ካንተ ምሳሌ ጊዜ ያለው አይደል
አሁን አታቀኝ ግን ካንተ ግቢ ገብቼ ቦታ ምድር ጉዳት አለ ሀ ዘይስ ከሷ ታለ ትራሳ ሰጥም ያለው ግን አንተ ጋር ምንም ጉዳት ምንም ነገር የለም ግን just by simple violation of these rights you are entitled to damage called what general ነው ሙሚና ዳሚጅ 21 ዘው ቆይ ፈቀደኝ አልኳችሁ አንደኛ ከ38 እስከ 55 ካንት ፈንዳሜንታል ራይት ናቸው እነኚህ ራይት በመጣፋቸው የምናቀርበው ክሌም ክሌም ዳሜጅ ፕሩፍ ማድረግ አስፈልገን ዳሜጅ ፕሩፍ ማድረግ አያስፈልግም በቃ ጥፋት አለ ተፈጻሪ ያለው yes አርያለው አው ስለዚህ ዲፒኦፒ ተሻለ አይደል ኮሴሽን እና ኮሴሽን እኮ ዳሜጅ ካለ ኮሴሽን ያስፈልጋል በቃ ፎት ብቻ ፕሮባብል ፎት ብቻ ስለዚህ መግባት ብቻ ከተረጋገጠ ምን ይሆናል ማለት ኖሚና ዳሜጅ ታገኛለህ ፍሬንድሺፕ ፕሩፍ የሚያደርገው አንድ ነገር ብቻ ነው ምንድነው እሱ ፎልት በቃ በዋንኛ ያ ፋንዳሜንታል ራይት መጣፉ